بزيهم مسارت سليت يبقى عالم برهم من النت يموك عالم عالت عايت شالم كله موقع بمانقستات اللو عالم عقفتقوا منن بميلو هلو يراس عجنم مانقست الناس بلو سامتوال نقوال عقالوال ببليون يتقوطر يمن التكتاي عالن يميلو هلو باقر عجني توارد ارتدوكس بيت كريستيان باغراچن بالو اسلامنا ተከታዮችን በመናፍቆችም በረዘረኞችም በካድሪውም በደህንነቱም በሚገባ የምንታወቅ ነን። በተለይ በሰሜኑ ሀገራችን ከማወቅም አልፈው ቤተሰቦቻችንን እንደግል ስረኛቸው ወደ እስር ቤት ሲጎትቱ ከቤተ ክህነቱ ከማበረር ኩሳን ጋር ተቀናጅተው ሲሰሩ ማወቅ ከሚገባቸውም በላይ አውቀውናል። ለድርጊታቸው ወደ ኋላ የሚሸከሙትን ፍርድ ያውጣል። ባለም ያሉ ገዦችና አለቃ መንዝሮች ሁሉ ሰምተው አውቀው ንቀውና አቃለው በትቢታቸው ጸንተውስ ካሁንም ያሉ ናቸው። መልክታቱን በአግባቡ ለሁሉም ያዳም ዘር ለማድረስና ተጸጽቶም እንዲመለስ በጣር ነው ልክ መላ ያለም መንግስታት የምነት ተቋማት ህዝቡ ሁሉ በከፍተኛ የጠላትነት ስሜት በዲያብሎስ ሳይ እረኞች በመገፋት በተለያየ መልኩ የጥፋት ዘመቻ ተካሂዶብናል። የተቀናበረ የተደራጀ የተናበበ ባለም አቀፍ መንግስታትና የስለላ ተቋሞቻቸው በእምነት ተቋሞችም ጭምር ምሁርነን የመንፈሳዊ ኮሌጅ ምሩቅነን ሊቃውንትነን ጳጳሳትነን የደብር አለቆችነን የሰንበት ትምህርት ቤትነን የስብከተ ወንጌልነን በሚሉ ሁሉ ያልተቋረጠ ዘመቻ ተካሂዶብናል። ምኞታችንም ተስፋችንም የሰው ዘር በሙሉ ተፈጠረው አምላኩ እንዲታረቅ ከጥፋት እንዲድን በነሳም ወደ ፈጣሪው እንዲጎድያ እንዲገባ ነበር። እኛ ብንመኝም የሆነው ግን ተቃራኒው ነው። እኛን ለማጥፋት የተቀናበረው ዘመቻ መክፈት ምን ስለበደልን ነው? ዳን አትጥፋ ከፈጠረ አምላክ ታረቅ እንዴት እንደጠፋ ጠይቀው ይነግርህም አል ተመለስ ማለት ማንን ይጎዳል? አስገራሚ ትውልድ ነህ። የሰው ሁሉ ምኞቱ የሥጋ ፍላጎቱን ለማርካት መሮጥ በመሆኑና በመጠመዱ በኃጢአት ባህር ሰምጦና ተውጦ እየጠፋ ይገኛል። በከፈው ጠላት በቀደመው በአባሰተኛው ነቢ በዘንዶው ዘርፈ ብዙ ዘዴ ተታሉ ተጠቃሉ ተወስዷል። የፈጠረውን አምላክ በተግባር ክዷል። ፍጥሩን ዲያብሎስን አምላኩ አድርጓል። በሱም ይታዘዛል ይመከራል። ከዚህ ዓለም በገበየው ቀት ይታመንበታል ይደገፋል። በሚጠፋው ሀብት ስልጣን ባደረጃው ጉልበቱን ፍጹም ይታመናል ይመካል። እንደገለጽኩል የዛሬው ቁጣ ተዛስ ከብዙ ትግስት ምክር ተክሳስ ቁጣት በኋላ የመጣ በፍጹም ይሆናል ይከሰታል ብለ ባይምሮም ያልገመትከው ከባዱ ጥፋትና ጠረጋ መጥቶልሃል። አሁንና ቀደም ያየው ቁጣት ጉዳት ሳይሆን መልእክት እንዲሆን የተደረገ ትንሽ ተክሳጽ ነው። ገና ምኑ ተነካስ ካሁን ያየው ሁሉ ተክሳጽ መካሪ ቀጪ መላሽ እርምጃ ነው። መልእክትም እንዲሆን የታሰበ ነው። ለረጅም ጊዜ ሲገለጹ የኖሩት የፍርድ ቃሎች ከመምጣታቸው በፊት ቶሎ ንሳ እንድትገባ የተደረገ የእግዚአብሔር የትግስት እርምጃ ነው። ግን ናቀው አቃለልከው 17 ዓመትን እያፌስ ከፈጀው
ከዚያ በፊትም ብዙዎች እግዚአብሔር ባሮች ነግረውሃል ግን ትቢትህ ታላቅ ነውና ናቀሃቸው አልሰማህም ስለዚህ እስካሁን መናወጥ መከራና አደጋ ረሃብ በሽታ ስደት ጦርነት የተፈጠረ አደጋ እርስ በርስ ፍጅት የዘር ጦርነት ሁሉም ገና ስላል መጣው ልብ በል ገና ስላል መጣው ታላቅ መደምደሚያ ቁጣ አመላካች ምልክቶች እንጂ እንደ ትልቅ ጉዳት የሚታዩ አይደሉም በታሪክ ያልተመዘገበ ጎርፍ ማዕበል የመሬት ነውጥ በረዶ ሱናሚ ቶርኔዶ ሃሪኬን ጉዳት አደረሰ ይልክ በየዘይና ማሰራጫዎች ሁሉ ታናፋለ በርግጥ በጫጉላ ዘመን ይሁሉ ጉዳት ይበረታል ነበር አሁን ግን እየሆነ ባለው ተደንቀህበታል ምን ተያዘና ምንስ ጉዳት ደረሰና ይሁሉ የሚዲያ ጩኸት ከመጸጸት ይልቅ ተከላክለነዋል ተቆጣጥረነዋል በጀት መድበናል ጥዳት እያደረግንበት ነው ፕሮጀክት ተይዞለታል ይፈታል እንቋቋመዋለን ሊቃውንቶቻችን ተሰብስቦ መላ እየቀየሱ ነው ትላል ትውልዱም ቀለብ ወሬ ነውና ያደምጣል ያምናል ይነዳል ጥፋቱ ግን ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ አይታይም ትቢትህ ምላሽህ መታመኛ ሁሉ በጥፋቱ ላይ ቤንዚል ማርከፍከፍ ሆኖ መከራህን ጨመረው እንጂ ያገኘው መፍትሄ የለም ለሁሉም ማብቅ ያለውና ዛሬ መደምደሚያ ደርሷል ከብዙ ጊዜ መመከር መወቀስ መገሰጽ በኋላ ፍርዶቹም ሰምተ ከናቀው በኋላ ዛሬ ያ የሰማው 17 አመታትን የጠበቀ ፍርድ ተግባራዊ ሊሆን ሊፈጸምበት ውሳኔውም ተዛዝም አፈጻጸም ወጣ ለፈጻሚዎች እንደ ስላሴ ውሳኔና ፈቃድ ተዛዙ ይፈጸሙ ዘንድ ሁሉም አፈጻጸም እንደ ተዛዙና ውሳኔው እንዲተገበር ታዘዘ የአዳም ዘር ስማ በዛሬው መልእክት የሁሉንም የአዳም ዘር ጣፈንታ እንደ ውሳኔው ተዛዝና አፈጻጸሙ ጣፈንታን እናስቀምጣለን ቦሪስ ዘጸአት ምዕራፍ 15 ከ2 እስከ 18 እንዲህ ይላል ጉልባቴ ዝማሬ እግዚአብሔር ነው መዳኒቴም ሆነልኝ ይህ አምላኬ ነው አመሰግነውም አለው የአባቴ አምላክ ነው ከፍ ከፍም አደርገዋለሁ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው የተመረጡት ሶስተኞች በኤርትራ ባህር ሰጠሙ ቀላያትም ከደኗቸው ወደ ባህር ጥልቀት እንደ ድንጋይ ሰጠሙ አቤቱ ቀኝ በኃይልህ ከበረ አቤቱ ቀኝ ጠላቱን አደቀቀ በክብርህም ብዛት የተነሱብን አጠፋ ቁጣን ሰደድ እንደ ገለባን በላቸው ባፍንጫ አስተንፋስዎች ተቀመሩ ፈሳሾቹም እንደ ክምር ቆሙ ሞገዱን በባህር ውስጥ ረጋ ጠላትም አሳድጄ ይዛቸዋለሁ ምርኮም ካፈላለሁ ነፍሴም ተጠግባቸዋለች ሰይፌንም እመዛለሁ ጀንም ታጠፋቸዋለች አለ ነፋስን አነፈሰ ባህርም ከደናቸው ባይለኞቹም እንደ አረር ሰጠሙ አቤቱ በማልክት መካከል እንዳንተ ያለ ማን ነው በመስጋና የተፈራ ድንቅም የምታደር በቅድስና የከበረ እንዳንተ ያለ ማን ነው ቀኝህን ዘረጋ ምድርም ዋጠቻቸው በቸርነት የተቤዣቸውን ህዝብን መራ በኃይልህ ወደ ቅዱስ ማደሪያ አገባቸው አዛብ ስሙ ተንቀጥቀጡ በፍልስጤም የሚኖሩትን ምጥ ያዛቸው የዛን ጊዜ የኤዶም አለቆች ደነገጡ የሞዓብን ኃያላን መንቀጥቀጥ ያዛቸው በከናን የሚኖር ሁሉ ቀለጡ አቤቱ ህዝብ እስኪያልፍ ድረስ የተቤዣቸው ህዝብ እስኪያልፍ ድረስ ፍርሃት ድንጋጤ ወደቀባቸው በክንድህ ብርታት እንደ ድንጋይ ዝም አሉ አቤቱ አንተ ታስገባቸዋለህ በርስ ተራራም ትተክላቸዋለህ አቤቱ ለማደሪያ ባደረከው ስፍራ አቤቱ እጆችን ባዘጋጁት መቅደስ እግዚአብሔር ለዘላለም ይነግሣል እንግዲህ ልብ ብለህ ስማ ወደ እጣ ፈንታ መገለጽ ከመሄድ በፊት ከላይ ያለውን የእግዚአብሔር ቃል ልብ ብለህ አስተውል እግዚአብሔር አንተ የዛሬው ትውልድ ብትክደውም ብትነቀውም ተዋጊነቱ ምን እንደሚሆን አሁን ታይዋለህ እንደ ድንጋይ ሲፈጭ እንደ አሻሮ ሲቆላ እንደ ሰም ሲያቀልጥ የምትታመንበትን ሁሉ ወደ አልነበር ሲቀይሩ ሞትን እየለመንክ ታይዋለህ ከብዙ ዘመን ትግስት በኋላ የተወለደውን የነደደውን ብርቱ ቁጣ ትጋተዋል ማንም ሆንክ ማንም እንዳዘልከው ፍርድ ይፈጸምብሃል
እኛ ህዝቦቹንም ብራናይ ከፍታችንን ያምላካችን ታማይ ባሮች መሆናችንን ተመለከታለ ፍርዱ ሲፈጸምብ እየጠፋ በሞት ጥላ ውስጥ ሆነ ሲተገበርብም ታይዋል ወደ ዋናው ነጥብ እንመለስ ኢትዮጵያ ሀገራችንና የህዝቧ የዛሬው ትውልድ እስከ ዛሬ በተላለፉት ፍርዶች መሰረት የሚከናወኑ አፈጻጸሞች ውሳኔዎችና ትዕዛዞች ትግበራቸው ኢትዮጵያ ሀገራችን በእግዚአብሔር ፊት ያላትን ክብር መመረጥ መወደድ ደግመን ደጋግመን ስንገልጽልን ወራናል ለዚህ መመረጥ መወደድ ያበቁት ምክንያቶች እንዱ በተደጋጋሚ በመልእክቶቹ በመግለጫዎቹ በየትምርቶቹ ስንገልጽ ቆይተናል ተዋህዶ ኦርቶዶክስ እምነታችን በከፈለችው ውድ ዋጋ ለ700 ዓመታት ለጠጣችው መከራ ካሳ እንዲሆን ዓለምንና ዝግንቱን አሸንፋለች ይህንንም ደጋግመን ገልጸናል የአባቶቻችን የእናቶቻችን የእምነት ጽናት ለድል ማብቃቱን አረጋግጠን ነግረናል ኢትዮጵያዊነት ያለውን ክብር ምንነትና ከፈጣሪ የተቸረውን ጸጋ እንዲሁ በሚገባ አሳውቀናል ሰንደቃችን አረንጓዴ ቢጫ ቀይ ባንዲራችን የቃል ኪዳናችን ምልክት መሆኑን አስረግጠን አሳውቀናል ኢትዮጵያዊነት ሰንደቃችን አረንጓዴ ቢጫ ቀይ ባንዲራችን እምነታችን ተዋህዶ ኦርቶዶክስ የማይነጣጥሉ ተዋህዶ የሚገለጡ ማንነታችን መሆናቸውን አሳውቀናል እግዚአብሔርም ከጥንት በከበረው መዝገቡ ያሰፈራቸውና ያተማቸው ናቸው በዚህ ኢትዮጵያዊነት መንፈስ ውስጥ የሌለ ተዋህዶ እምነት የሌለው አረንጓዴ ቢጫ ቀዩን ሰንደቅ ያልተቀበለ ያጥላላ የናቀ በጥቅሉ ከኢትዮጵያዊነት ውጪ ሆነ ከእምነት መርከባችን ተቆርጦ የወደቀ የጥፋት ልጅና የማይድንም ነው ሁሉም ያዳም ዘር የሚመዘነው ከላይ በገለጸው እውነት ይሄውም ኢትዮጵያዊነት ሰንደቁ አረንጓዴ ቢጫ ቀዩን ባንዲራችን የኢትዮጵያነት ህይወት የሆነው ተዋህዶ ኦርቶዶክስ እምነታችን መሰረት አድርጎ ሲሆን ኢትዮጵያነትን የጠላ ያጥላላ ሊያጠፋ አይደከመ ያስተባበረ በዘረኝነት ተለክፎ ለጥፋቱ አይደከመ ምን እንደሚገጥመው በዝርዝር ከፊት እንገልጻለን ኢትዮጵያዊ ሆኖ በርግጥም ሆኖባት ታምኖባት ከልቡም ተክሎ እንደ እግዚአብሔር ፍቅርን ለብሷት በፈጣሪ መታመንን በእምነት ኃይሉ ተጎናጽፏት እየተመላለሰ ያለ ሰው ምንኛ የታደለ ነው ለዚህ እውነት የበቁት ደግሞ ወደድከውም ጠላሁም አጠፋዋለሁ ብለ የደከምክበትም ኢትዮጵያዊነትን ከልባቸው የተከሉት ተዋህዶ እምነትን በሁለመናቸው ያጸኑትን ሰንደቋን አረንጓዴ ቢጫ ቀዩን ባንዲራ የለበሱትን የኢትዮጵያ ዓለም ብርሃን ቤተሰቦችን ቅን የዋህ ትጉህ ትሁት ህዝቦችን በአንተ ምኞት የሚጠፉ ሳይሆን አንተ ኢትዮጵያ ጠሉ ከነዘር ማንዘርህ ከምድረ ገጽ ትጠፋለህ በየትኛውም የዓለም ገጽታ ኑር እጣህን ሲፈጸምብህ ታይዋል እውነቱ ይህና ይህ ብቻ ነው ደግሜ ልንገር እውነቱ ይህና ይህ ብቻ ነው ኢትዮጵያን ተዋህዶ እምነቷን አረንጓዴ ቢጫ ቀዩን ሰንደቋን አምርሮ የጠሉ ለጥፋቷ የደከሙ ጠላቶቿ በኢትዮጵያ ውስጥ ብቻ የተተከሉ አይደለም እንዲያውም በሀገር ውስጥ ያሉት ምንም በሀብት በስልጣን በሁሉም በውጭ አለቆቻቸው የተደገፉ ጥፋቱን ሁሉ በኢትዮጵያዊነት ላይ ቢያወርዱትም ሳምባቸው ልባቸው አይምሯቸው ጉልበታቸው ሁሉ ከውጭዎቹ ከነጮቹ የሚመነጭ ነው እንዲያውም እጅግ በረቀቀ መንገድ ተደራጅተው የዓለምን ቁንጮ ስልጣኖች መላውን የዓለም ኢኮኖሚያዊ እንቅስቃሴና ሁሉንም ተቆጣጥረው በመላው ዓለም ያሉትን አገሮች ሁሉ የሚነዱት ባሻቸው መንገድ የሚያንቀሳቅሱት እነዚሁ ስውር የዲያብሎስ አለቆች ናቸው ራሳቸውንም ስውር ማህበራት ኢሉሚናቲ 666 ፍሬሜሶን ብሎም የሚጠሩ ናቸው በአለም በመላው ዓለም ጎልተው የሚታዩት የተባበሩ መንግስታት የአውሮፓ ህብረት የሻይ ህብረት የአፍሪካ አንድነት የአረብ ሊግ የዓለም ባንክ IMF ዓለም አቀፍ አበዳሪዎች የዳታ ድርጅት ተብለው በመላው ዓለም የተሰማሩ የዓለም ፕሮግራም የዓለም ቀይ መስቀል ሜዲሲን ሳን ፍሮንቲየርስ ዩኒሴፍ የዓለም ጤና ድርጅት የአሜሪካ ተራድኦ ድርጅት ትላልቅ የጦር ድርጅቶች በአለም ገነው የሚታወቁ የሰለላ ተቋሞች ትላልቅ የነዳጅ የመኪና የመዳኒት ድርጅቶች ትላልቅ የኮምፒውተር ምራቾች ህንጻ ገንቢዎች የጦር የሲቪል መርከብ ገንቢዎች ትላልቅ የጦርም የሲቪልም አውሮፕላን አምራቾች
لكن አስመጮች በመላው ዓለም ገነው የሚታወቁ ባንኮች ኢንሹራንሶች በጠቅላላ ሁሉም የዓለም ኢኮኖሚ ተቋሞች በእነዚህ ሱውር የዲያብሎስ ተጠሪዎች ቁጥጥር ስር ያሉ ናቸው የማናቸው ማገር መሪዎች ስልጣን የሚይዙት በእነሱ ይሁንታ ብቻ ነው ማንም ያገር መሪ ከነሱ ፍቃድ ውጪ ስልጣን አይይዝም سلطان سيزم بمي فلوغوت ملك أسلطان أوت ممريا ناقوامي تزاز أسجبت أوت نو سلطان لا يمي أسكمتوت هلهم يونت فلاغي نن يمتلولو ينن اونت ما تاوكو كونك زاري اوك هلهم يالم غجوش ككنا كابيني أچو كنا هاي لازاجو چاچو كنا دهن النتاچو كنا تاماي تتاميو چاچو ينزيهو يسور ما برات چولو چناچو የሚገርመው ተዋናዎቹ ዲያብሎስ አለቆች ጀምሮ ሁሉም የዙ የቀደመው ባብ አስተኛው ነብይ ዘንዶ አገልጋዮች ሲሆኑ የሰው ልጅ ደም ያፈሰሱ ለጌታቸው ለዲያብሎስ ግብር የሚያቀርቡም ናቸው በድግምቱም በትብታቡም በጥንቆላውም ዲያብሎስ አድርጉ ባላቸው ሁሉ የሚያደርጉ ናቸው እንደ ሰው ለብሰው ሲሄዱ ሰው ቢመስሉህም ፍጹም ልብሳ አጋንንት ናቸው ግብረ ሶዶሞች ሌዝቢያኖች የምንዝርና አለቆችም ናቸው በመላው ዓለም ግብረ ሶዶምነትን በሕጋቸው እንዲደነግግ ያደረጉ ናቸው ለሕፃናት አስገድደው ትምርት እንዲሰጥበት ያደረጉ ናቸው ሁሉንም ዓለም ሶዶማይ ሌዝቢያይ ልቅ አመንዛሪ እንዲሆን በትልቅ ትግል ውስጥ ያሉ ያደረጉም ናቸው ተሳክቶላቸው ብዙ ህዝብ በስኬታቸው ጎዳና እየፈሰሰላቸው ነው ብዙ ዓለም ህዝብም ፈቅዶና ወዶ የሚከተላቸው የሚታመንባቸው ናቸው ዓለም ከፈጣሪው የተለየ የረሳ የማያውቅ ሊያውቅም የማይፈልግ ፍጹም የራሳቸው አቃ አድርገውታል ፈቅዶም ሆኗል ያለምን የህዝብ ቁጥር ለመቀነስ ከፍም እንዳይል ለመቆጣጠር ፖሊሲ ነድፈው በተለያየ ዘዴ ህዝብ ሁሉ እንዲያልቅ ያደረጉ ናቸው የሃይማኖት ጦርነት የድንበር ጦርነት የዘር ጦርነት በአገራችን በኢትዮጵያ እንደምናየው ፈብርከው የሚተገብሩ ናቸው አዲስ ያለም ስርዓት እንገነባለን የሚሉም ናቸው ሰባዊውን ሰው በተለያየ ዘዴ አጥፍቶ አርቲፊሻል ሮቦቲክ የሆነ ግማሽ ሰው ግማሽ ማሽን የሆነን ሰው ለመተካት እየጣሩም ናቸው ሰውን በአርቲፊሻል ማዳቀል የወንድ የሴቱን ዘር ወስደው በላብራቶሪ በብርጭቆ እንዲጠነሰስ እንዲያድግና እንዲወለድ እያደረጉም ነው እግዚአብሔር የሰራውን የፈጠረውን ሁሉ አጥፍቶ በራሳቸው ቁስ ሊተኩ የሚለፉ ናቸው በሰው ልጅ ታሪክ ያልተሰማ የጥፋት ድርጊት ውስጥ ይወደቁ ናቸው በአካልም በግልጽም ከዲያብሎስ ጋር የሚሰሩ ናቸው በሁሉም ያለም ከተሞች በገጠራማው ስፍራ ሁሉ በተለይም በአውሮፓ በአሜሪካ በስካንዲኔቪያ በኤሽያ በላቲን አሜሪካ በአውስትራሊያ ሰለጠኑ በሚባሉ አገሮች ሁሉ ሰዎች ትልቁም ትንሹም ሴትም ወንዱም እምነት የሚባል እንኳን ግብሩን ራሱን እንኳን ሰው መሆኑን የረሳ ነው ይህንን ህዝብ ለመመለስ ወደ ፈጣሪው እንዲሰበሰብ ያቅማችንን ብንጥርም ከመቶ ሚሊዮን እንኳን አንድን ሰው ከፈጣሪው ማገናኘት አልተቻለም ልቡን ድንጋይ ልቡን በዲያብሎስ ተቀርጾ የራሱ ማደሪያ ያደረገውን አይምሮም ጭምር መመለስ አልተቻለም ሰው ፈቅዶ ራሱን ለዲያብሎስ ካስገዛ በኋላ መመለስ አስቸጋሪ መሆኑን ዛሬ እኛው ባይናችን እያየነው ነው የሚገርም ትውልድ ነው ያልነው ያለ ምክንያት አልነበረም በደንበሹን አይምሮም ልቡን በዲያብሎስ ፈቃድና ሐሳብ ተገዝቶ የጠፋ በመሆኑ ነው ሰው ለማዳን ወደ እውነት ለመመለስ ትንሽ ምክንያትና ምልክት ካየ በቀረው በተሰጠው አምሮ በማመዛዘን እውነትን በማስረጽ ወደ እውነት ለመድረስ ይጥራል ይህን ካደረገ ደግሞ እግዚአብሔር ይረዳዋል ይበልጥም በጸሎት በእምነት ፈጣሪው እንደሚሰማው ተረድቶ ከጠየቀ እምነትን በራሱ ላይ ማንገስ ይችላል ይህ ሐሳብ መንፈስን በፍጹም በውስጡ ስለሌለ አደምጥም ካልሰማ ጆሮን ከደፈነ ደግሞ ሁሉም የተዘጋ ሆነ ማለት ነው የእግዚአብሔር ቃል እንደሚነግረን መስማት ከቃሉ ነው ቃሉን ለማድመጥ ያልፈቀደ እንዴት ተደርጎ ወደ እምነት ይሄዳል ወጎኖቼ እንደውነቱ ከሆነ ሰው ከላይ እንዳል ነው ትንሽ ቃል ትንሽ ምልክት ትንሽ ድምጽ ሲሰማ አብዙት ወደ እውነቱ መገስገስ ይገባዋል ዛሬ ግን ይሄ አይደለም የምናየው ሰው በትንሽ የውሸት ምክንያት ሙሉ በሙሉ ራሱን ለማያውቁ በፍጹምም ወደማይረዳው ጨለማ ጨልጥ ብሎ ያለማቅማማት ይሄዳል ዛሬ እያየን ያለነው እውነት ይህ ነው
የትኛውም ዓለም በትሄዱ ስለ እምነት ስለ መዳን ስለ እውነት ፈጣሪውን እውነትን በትመሰክሩለት በፍጹም ጆሮን አይሰጣችሁ ከሚያፌዝባችሁ እጪ ለዚህም ነው ዛሬ የፈጣሪን ትግስት ጥንፍፍ አድርጎ ያስጨረሰው ትውልዱ ማንንም ወደማይከላከለው መጥፋቱ እየገሰገሰም ያለው በዚሁ መንፈስ ስለተያዘ ነው እውነት የምላችሁን ውሳኔና ተዛዝ አፈጻጸም ቆጣ መመለሻ የሌለው ጥፋት እንደሚጀምር የሚረዳን ሁሉ እርግጠኛ እንዲሆን እንፈልጋለን አሁን ደግሜ እላለሁ እርግጠኛ እንዲሆን እንፈልጋለን ደግሜ ልንገድገመው ይንቃል እውነት የምላችሁ ውሳኔና ተዛዝ አፈጻጸም ቆጣ መመለሻ የሌለው ጥፋት እንደሚጀምር የሚረዳን ሁሉ እርግጠኛ እንዲሆን እንፈልጋለን አሁን ደግሜ እላለሁ እርግጠኛ እንዲሆን እንፈልጋለን የዛሬው መንዘርና አለቃ ሁሉ እንዲሁም ሁሉም ህዝብ በራሳቸው አንዳች የሚያደርጉት የለም ሁሉንም ትዛዝ ከነዚሁ ከጥፋት አለቆቻቸው የዲያብሎስ ሽሞኞች ተቀብለው የሚተገብሩ ናቸው የኛዋ ኢትዮጵያ ደግሞ በእነዚህ ስውር የዲያብሎስ አለቆች ሰልጥነው ተመክረው ኢትዮጵያዊነቱን ተዋህዶ እምነትን ሰንደቋን ይህንንም የተቀበለውን የሚኖርበትን የሚያምነውን ኢትዮጵያ ሁሉ እንዲያጠፉ እንዲፈጁ የዘር ፍጅት እንዲያነግሱ ለኢትዮጵያዊነት ለተዋህዶ እምነት ለሰንደቋ ለአረንጓዴ ቢጫ ቀዩ ፍቅርና መታመን ያለውን እንዲያጠፉ መመሪያና ጥብቅ ትዕዛዝ ተቀብለው እየፈጸሙ ያሉ ናቸው። ህዝባችንም የራሱን እውነት ጥሎ እግዚአብሔርን ክዶ ከነጮች ተፈብርኮ የወጣ እምነትን ምንፍቅናን ኩትልክናን እንዲሁም ከአረቡ ዓለም እስልምናን ገንዘቤ ብሎ ተቀብሎ አምኖበት እየጠፋ ይገኛል። ዛሬም በዚህ አፈጻጸምና ተዛዝ እንዲሁም ውሳኔ መሰረት እንዲጠረግ ከእግዚአብሔር የተወሰነበት ህዝብ ሆኗል። በራሱ ምርጫ ያመጣው የቴቢቱ ትርፍ የነቀቱ ውጤት ለጠጋቡ ማብቂያ ሆኗል። ዘረኝነትን በማንገሱ ጥንቆላን ድግምትን ትብታብን ሁሉ በራሱም በሌላውም ላይ በማስረጹና እንደ እውነት ተቀብሎ እየኖረበት በመሆኑ በፍርድ መወገዱ የማይሻር ሆኖ ጸንቷል። ይህም ብቻ አይደለም። በዲሞክራሲ ተብዬ ስም ከነጮች በተገበየ የፖለቲካ አገዛዝና ፍልስፍና ብዙ ህዝብ ከነዚህ የምዕራባውያን ዓለም በመማርና በመሰልጠን ስም ወርሶ ዛሬ በአገራችን እንዲሁም በመላው ዓለም ያገዛዝ ያስተዳደር ያንኗር ዋንኛው መንገድ ሆኗል። እርምጃው የሚዳሰሳቸው የሚወሰድባቸው አፈጻጸሙ ትዕዛዙና ውሳኔው የሚያርፍባቸው እነማን ናቸው? መልሱ ሁሉም ያለም ህዝብ ያዳም ዘር የሆነ ሁሉ ሲሆን እንደ መግባሩ እንደ መጸጸቱ መልእክቱንም ሰምቶ እንዴት እንደተቀበለው የበደለውን አምላክ ለመፈለግ እንዳደረገው ጥረት የእግዚአብሔርን ፈቃድና ሐሳብ ትዕዛዝ ተቀብሎ መታመኑ ታይቶ በእግዚአብሔር ቅን ፍርድ አጣው የሆነውን ይቀበላል። ይህም የመለየት ሥራ ተከናውኖ አብቅቷል። ምልክት በግንባሩ ይታተመበት ከሆነ ከመጣው ቁጣና ጠረጋ በእግዚአብሔር ምሕረትና ቸርነት ጥበቃም ያመልጣል። ለብርሃኑ ዘመንም የመድረስን ዕድል ያገኛል። ምልክቱ የሌለው ከፈጣሪው ያልታረቀ ምክርን ተግሳጽን ያልሰማ የናቀ ያቃለለ በዲያብሎስ የታመነ በራሱ ማስተዋል የተደገፈ በእውቀት መነጽር የእግዚአብሔርን እውነት ለመርምር ያለ ዛሬ ነግሶና ሁሉንም ያዳም ዘር ያጠፋ እምነትና አካሄድን የተሸከመ በኢትዮጵያ ዓለም ብርሃን መልእክት ትምህርት መግለጫ ሰምቶ ሊመለስ ያልቻለ የናቀ ያቃለለ የተሳደበ የተቸ ያሳደደ ያሰረ ይህም ብቻ አይደለም። 17 ዓመታቱን ሁሉ እየሰማ ንቆና አቃሉ የእግዚአብሔርን እውነት አጠፋለሁ ብሎ የደከመ በተግባርም ያደረገ በዚህ ሁሉ የጥፋት ድርጊትና ሐሳብ በልቡም በሐሳቡም የተስማማ ሊስማማም ሊመከርም ያልፈቀደ በየትኛውም አገር ይኑር የየትኛውም አገር ዜጋ ይሁን ምንም አይነት ስልጣን ሀብት ዕውቀት ይኑሮ ምልክት አልባ ነውና ቅን የዋህ ትሁት አይደለምና የኢትዮጵያ ዓለም ብርሃን ቤተሰብም አይደለምና አንዳች በእግዚአብሔር ፊት ቀርቦ ለምህረት የሚሆን ምግባር የለውምና የመጣው ብርቱ ቁጣ ያገኘዋል ያጠፋዋል። ውሳኔው ትዕዛዝና አፈጻጸሙ ሁሉ ያርፍበታል። ምርጫው ነውና የመረጠበትን ብርቱ ቁጣ ያገኘዋል። ውሳኔውና ትዕዛዙ አፈጻጸሙ ሁሉ ያርፍበታል። ምርጫው ነውና የመረጠበትን መንገድ ትርፍ መቀበል ግድ ሆኗል።
በእግዚአብሔር ቁጣ ለሳት ሊጣሉ የተፈረደባቸውና የተወሰነባቸው አፈጻጸሙም በቶሎ የሚያሰናብታቸው ዝርዝራቸው አንደኛ ኢትዮጵያ በውስጥ ያሉ ህዝቦች ገዢዎች አለቃና መንዝሮች ዘረኞች መናፍቆች ካቶሊኮች እስላሞች ዋቄፍ ፈናዎች እነተኛ የቱን ተዋዶ እምነት ለማጥፋት በውስጧን በውጭም ሆነው እያጠፋት ያሉ ሁሉ በዝርዝርና ቅጣታቸው ሁለተኛ የአፍሪካ ሀገሮች በሙሉ የሚጠብቃቸው የሚፈጸምባቸው ቅጣት ከመልእክቱ አንጻር የሚገጥማቸው ጣፈንታቸው ሶስተኛ የእግዚአብሔርን ፈቃድና ትእዛዝ ፍርዱን ሁሉ ለ17 ዓመታት ሰምቶ በንሳ ከመመለስ ይልቅ ዓለምንም ራሳቸውንም የዲያብሎስ ተጠሪ ተገዥ ያደረጉ በቀዳማይነት አሜሪካ እንግሊዝ ፈረንሳይ ቻይና ጀርመን አረብ ኤሚሬት ሳውዲ አረቢያ ቱርክ ኳታር ኩዌት ግብጽ ፈረንሳይ አይርላንድ ካናዳ ህንድ እስራኤል ራሻ አራተኛ ሁሉም የአውሮፓ ህብረት ሀገሮች ሁሉም የአረብ ሊግ አባል ሀገሮች ህንድ ራሻ ካናዳ አውስትራሊያ ሁሉም የላቲን አሜሪካ ሀገሮች ሁሉም የአፍሪካ ሀገሮች ሁሉም የአረብ ሀገሮች ሁሉም የኤሽያ ሀገሮች ሁሉም ስካንዲኔቪያን ሀገሮች አውስትራሊያ ኒውዚላንድ በመላው ዓለም ያሉ ደሴቶች በሙሉ በጥቅል ሁሉም የምድር አካል በቁጣው ፍሰት ውስጥ ያልፋል ይፈተሻል እንኳን ምድሪቱ ሰው የደረሰበት መንኮራኩር እያለ ሳተላይት እያለ የተሰማራበት ሰማዩም ወይም ህዋው በቁጣው ሰዓት ይፈተሻል እንደ ክፋቱ እንደ ኃጢአቱ ክብደት እንደ ተመረጠለት ያጠፋፍ መንገድ ይፈጸምበታል አምስት በመላው ዓለምን ቀይደው ያዙ ሚዲያዎች ፕሬሶች ጋዜጦች ደራሲዎች የኪነ ጥበብ ባለሙያዎች ሙዚቀኞች እነዚህን ዘርዘር አድርገን እንመልከታቸው ሚዲያዎችን سنመለከት በእውነቱ ለመናገር የሰው ልጅ ፈጽሞ ያጠፉ ለዛሬ ለደረሰበት የመጨረሻ ዝቅጠት ትልቁን ድርሻ የወሰዱ ናቸው የውሸትን ማምረቻዎችን የዜና ማሰራጫዎችን እስኪ ተመልከቷቸው አንድም እውነት የማይነገርባቸው የሰው ልጅ በሙሉ ጆሮን ቀስሮ አፉን ከፍቶ የሚያደምጣቸው ናቸው። ኢትዮጵያ ከኢትዮጵያ ዓለም ብርሃን በአብርሃም ሙስላሴ ተዛዝና ፍርድ ይወጡ ዘጠኝ የተጠቀሱት መልእክታት በቁጥር የበዙ መግለጫዎች ደብዳቤዎች ለሀገራችን መሪ ለተዋህዶ ኦርቶዶክስ ቤተክርስቲያናችን ለመላው ዓለም መሪዎች ብርቱ መልእክት አዘል ደብዳቤ እንዲደርስ ሆነ። የ17 ዓመታት የእግዚአብሔርን ፍርድ ምክር ተክሳስ ቅጣት የመግለጽ ጉዟችን እንዲሁም ከጨለማው ዓለም በእውነት መረዳታቸው ያመለጡትን ወደ እግዚአብሔር ጉያ የተሰበሰቡትን ሁሉ በማስተማር በመምከር እንዲጸኑ ተደከመ። እግዚአብሔር ይመስገን እግዚአብሔር የተከላቸው ሁሉ ጸኑ። ሁሉም እንደሚያውቁ በኢትዮጵያ ውስጥ ያለው ጥፋት የዘር ፍጅት አድማሱን አስፍቶ መላውን አገሪቱን ለከፋ መከራ ዳረገ። ትላንት ወያኔ ትግሬዎችን ብቻ በማንገስ የተቀረውን ህዝብ ሁለተኛ ዜጋ አድርጎ ለ27 ዓመታት የእግዚአብሔርን ደሃ ሁሉ አስጨነቀ ጎዳ። የሱ ውላጅ ሆኖ የዛሬው ቆዳ ቀያሪ ሁለተኛው ያድግ ከበፊቱ የከፋው ሪሆኖ በቃለ ተዋህዶ ኦርቶዶክስን የማጥፋት ዘመቻ ታይቶም ተሰምቶም በማይታወቅ ሁኔታ እየተከናወነ ይገኛል። ተዋህዶ እምነትን ያጸኑና የኖሩበት በሰንደቋ የሚታመኑ በኢትዮጵያዊነታቸው የጸኑ ሁሉ ኢላማ ተደርገው በመላ ሀገሪቱ መንግስት ተብዮ በሚያቀናብረው ዘመቻ ያለቁ ይገኛሉ። ይህ መንግስት ማን ነው ብለህ ለማትጠይቅ ጅል ትውልድ ያው እንደሰማው ጅል ጅላጅል እያለ ይሳለቅብሃል። ትቢት ንቀት ገንዘቡ መሆናቸው ላልተረዳ ቢያፌዝብህ የሚገባህ ነው። ለፍርፋሪ የምትኖር ውርደትና ባርነት መሸከም የማይከብድ ሰው ከመሆን ይልቅ እንደ ሰውም ከመኖር ይልቅ እንደ እንስሳይቱ አህያ የምትጫን አጋሰስ ከሆንክ ወደህ ለሆንከው እኛ አይገደንም። መጥፋትህ መጠረግህ ለምድሪቱ እረፍት እንጂ ምን ጉዳት አለው? አሁን የዘራሁን ታጭደዋለህ። ይህ ዛሬ መንግስቴ ብለህ የምትጠራው የኢትዮጵያ ሁለተኛ የጥፋት ገዢ ከበፊቱ ገዢ ከወያኔ ከወንድሙ በሴራው በጭካኔው የሚብስ መሆኑን አንተው በተግባር አይተሃል።
በተለይ በምዕራብ ያገሪቱ ክልል ያሉ አማራ የሆኑ ተዋህዶ ኦርቶዶክስ ክርስቲያን የሆኑ እስላምም የሆኑ ሁሉ በዘራቸው አማራ በመሆናቸው ብቻ ተለይተው ልጅ ህፃን ሽማግሌ ጎልማሳ ሴት አሮጊት ሳይሉ እየገደሉ እያረዱ እያቃጠሉ ይገኛሉ። ሰው ሳይሆኑ አውሬነትን የተላበሱ የሌላ ዓለም ፍጡር ይመስላሉ። በእግዚአብሔር አምሳል የተፈጠረ ሰውን ይህንን ያደርጋል ተብሎ አይታሰብምና በተደጋጋሚ ሸኔ ፈጽሞ ሲባል የነበረው ተደጋጋሚ ጭፍጨፋ ራሱ መንግስት የመንግስት አካል የሆነው የኦሮሚያ ክልል ልዩ ኃይል ተቀላቅሎበት ራሱ ጭፍጨፋ ይሆናል። መከላከያውም ሲላክ እሱም በተመሳሳይ የልዩ ኃይሉና የሸኔው ደጋፊ ሆኖ ተገኝቷል። ለዚህ መሸፋፈን የማይቻል እውነት ሆኗል። በጥቅሉ ራሱ መንግስት ተብዬው ጭፍጨፋው እንዲቀጥል የፈቀደና በአፈጻጸሙም እየተደሰተበት ያለ ሆኖ ይታያል። በዚህ ድርጊት አንድም የመንግስት አካል ድርጅትም ዓለም አቀፍ ተቋም ውግዘት አልሰነዘረም። ራሱ መንግስት የማስመሰል የሚጨፈጭፈውን ህዝብ የመታደግ ሙከራ አላደረገም። የውጭዎቹም የራሳቸው ስውር የጥፋት እጃቸው ስለሆነ ፕሮግራማቸው ሁሉ በአግባቡ በተከሉት ወኪላቸው በሆነው መንግስት የሚፈጸምላቸው ስለሆነ በስውር ሲደሰቱ በይፋ ደግሞ ያሉት የለም። በእርግጥ በመጠኑ የዜና ሽፋን እንዲሰጠው በማድረግ ለሰው ሐሳቢ ለመምሰል ሞክረዋል። የወከሉት መንግስት ማንንም ያልመረጠው ራሳቸው በደገፉት የማታለያ ምርጫ የተተከለ ወኪላቸው በመሆኑ ተደስተውበታል። በኢትዮጵያነት ስም እየማለ ኢትዮጵያነትና ኢትዮጵያን የማፍረስ ፕሮጀክትን በእቅድና በስልት እየመራ ይገኛል። የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን በመመኑና በቤተክርስቲያን ላይ ለደረሰው ውድመትና ጥፋት የወሰደችው አንዳችም የተጠበጠ እርምጃ የለም። ካለው መንግስት ጋርና እንዲሁም በየስፍራው በተከለቻቸው ዘረኞች፣ ተሐድሶች፣ መናፍቆች፣ ካቶሊኮች፣ ካድሬዎች፣ ደህንነቶች መንግስታዊ ድጋፍና በጋራ መስራትን ተግባራዊ ያደርጋለች። መንግስት የሚያወጣውን ፖሊሲ ቀድማ ለማስፈጸም የምትተጋ ሆናለች። የኮቪድን ክትባት ከጳጳሳቶቿ ቀድሞ በመከተብ የማን አገልጋይ እንደሆነች በተግባር አረጋግጣለች። በዚህ ብቻ አልቆመችም። ከዓለም አቀፍ የክርስትና እምነቶች ህብረት ጋርም የአመራር አባሉና ዋነኛ ተሳታፊ ስትሆን እዚህ በአገር ውስጥ ደግሞ የሃይማኖቶች ህብረት ምክር ቤት ዋነኛ ሰብሳቢም ከሆነች ቆየች። በዚህ ውስጥ እነማን ይሳተፋሉ ብንል ካቶሊኩ፣ መናፍቁ፣ እስላሙ ሁሉ ናቸው። ቤተ ክርስቲያንና የአባቶቻችንን ድንበር አፈርሰው ጨርሰዋል። የካቶሊክ ኮሌጅ በካቶሊኮች አጠራር ትሪኒቲ ዩኒቨርሲቲ ብለው ሰይመዋል። ዛሬ የወደቅንበት ከፈጠረን አምላክ ጋር ፍጹም የተጋጨንበት ወቅት ላይ ደርሰናል። ቤቱንም ተዋህዶ ኦርቶዶክስ እምነታችን ቤተ ክርስቲያናችንን በስልት አንዳንዴም በግልጽ እንድትፈርስ ፍጹም ከእምነት እንድትወጣ ተደርጓል። የንግድ ቤት ገንዘብ መሰብሰቢያም ሆናለች። ዓለማችን የጠፋች ዓለም ሆናለች ወገኖቼ። ሂትለር ከስድስት ሚሊዮን የሚበልጥ ህዝብ በዘረኝነትና በጥላቻ ተሞልቶ ሲፈጅ ትክክል የሰራ መሰለው እንጂ ጥፋት አልመሰለው። እስራኤላውያን ዛሬም ሂትለርን ደማፍሳሾች ከመላው ዓለም ከተደበቁበት እያሰሱ ለፍርድ እያቀረቡ ይቀጣሉ። በወዲህ ደግሞ የኢትዮጵያ ህዝብ በዘሩ፣ በሃይማኖቱ፣ በኢትዮጵያዊነት አቋሙ ሲጨፈጨፍ አንዳች ተቃውሞ አላሰሙ። እንዲያውም ከነ አሜሪካ፣ ከነ እንግሊዝ፣ ከነ አውሮፓ፣ ከአረብ ኤሚሬትስ፣ ከሳውዲ አረቢያ፣ ከቱርክ፣ ከቻይናና ከሌሎችም ጋር ተመሳሳይ አቋም ይዘው ይህን ጭራቅ መንግስት ይደግፋሉ። ኖብል ሸላሚዎች መንግስታት ለቅዳቸው መፈጸም የኢትዮጵያ ጠቅላይ ሚኒስትር ምን ያህል እንደሚተጉን ገና ስልጣናቸውን ሲጨብጡና ሳይረጋጉ ያውቁ ስለነበሩና በዲያብሎስ ጽፈት ቤት የተመከሩ የማሉ በደም የተጠመቁ አድርገው ስለላኩ የተላኩበትን እንደሚፈጽሙ ይተማመኑባቸው ነበር። እሳቸውም የተላኩበትን በትክክል እየፈጸሙ ይገኛሉ። በኢትዮጵያ ህዝብ ላይ፣ በተዋህዶ እምነታችን ላይ፣ በሰንደቋ ላይ፣ በተለይም በኢትዮጵያዊነት ላይ ከፍተኛውን ወንጀልና የከፋ ኃጢአት ፈጽመዋል። ኢትዮጵያዊነትን፣ ተዋህዶ እምነትን፣ አረንጓዴ ቢጫ ቀዩን ሰንደቅ ለምን በልብህም በመታመንም ለምን ይህንን ጨበጥክ መሞት አለብህ ብሎ በሰላም የሚኖርን ደክሞ ወጥቶ ወርዶ የሚኖርን ድሃ መፍጀት ሰይጣን ሆኖ ለሰይጣን የደም ግብር ከማቅረብ የተለየ ምን ዓላማ አለው? በልቡም በሐሳቡም ኢትዮጵያዊነትን
باتم حزب لا يما قوارت فجي تلكت اندي نقص عدر قوال بيتيو بينات سم يمالو بتكبارو بكفات فاتو قتلو بطال ياهونو يتيوبيا منغس كقدمو ياني منغس يكفون يتفات مقبر باچر جزي فالسمو تال دم بمافسسنا يكفا زرنينتن بمتكل ريكوردون هلو يسبره هونوال فجتن بمالو عقريتو انغسوال بهولوم عقريتو استدادر يكونو بيستطا يمكلا كيفته يمابرا الدراجيتو تتولو ملو بملو يغرومو طلاج وچان دي نغس اندي شو ما تادرقوال سلازي هون يدر سلالو فجتن ايتيوبيا دم مفسس ين فسامي هونون منغست يدقفو يالوت ترنيانن باوچ حلافي نتون اندي شكموت هونوال بابراهام سلاسي توسنو ايتيوبيا بزيغنت باقفتشاچو يزاري تولدوش لاي تفصامي يون زند يتعززو وساني تزازن ناندو مافصاصمو ايتيوبيا اون يالو علقانا منزروچ ماننتنا بقطات وسانيو نا تزازو افصاصمو يميتتغبرباچو برتو قطات يوروميا كلل تقلاي منيسترو كازيو كلل ከኦዲድ ምክር ቤት ተመርጠው የመጡ ወያኔ በኢህአዴግ ምርጫ ስም በአሜሪካና እንግሊዝ የስውር ማህበራቱ ትዕዛዝ ስልጣን እንዲረከቡ እንዲጨብጡ ሲደረጉ ታቆዶና ታስቦበት የተደረገ የኢትዮጵያን ህዝብ ማባራ የዘርፍጅት ውስጥ እንዲወድቅ ይነንም በኢትዮጵያነት ስም እየማሉ እንዲያስፈጽሙ በአሜሪካ انجليز چاينا جرمن تورك سعودي عربيا عرب اميريت ሁለገብ ቀጥተኛ ድጋፍ እንዲደረግላቸው በሰውር የዲያብሎስ ማህበሩ የታዘዘ የተፈጸመ ያለ ጥፋት ነው አስፈጻሚም ጠቅላይ ሚኒስትሩ ናቸው በተዋረድ በየቁልፍ ቦታ ከፍተኛ አገልግሎት የሚሰጡ ሁሉ በአሜሪካና እንግሊዝ ተመለመሉ የሰለጠኑ የሰውር ማህበሩ ግልገል አገልግሎቶች ናቸው በቀደሙት መልእክቶች በተለይ በመልእክት 5 እንደተገለጸው በኢትዮጵያ ጉዳይ ኢትዮጵያን በተመለከተ አጀንዳ ሁሉ መላው የዓለም ሀገራት እከሌ ከከሌ ሳይለይ ሁሉ እንደጥፋቷ አቋማቸው አንድ ነው ትንንሾቹም ሀገሮች ትልልቆቹም ሀገሮች ለኢትዮጵያ ጥፋት በሰውር ማህበሩ ሲታዘዙ የሚሰማሩ የዘንዶ የቀደመው ባብ ያሰተኛው ነብይ ጩሎች አቤት ወዴት ሊሄድ የሚሉ ተላላኪዎች ናቸው ለምን ሁሉም በኢትዮጵያ ጉዳይ አንድ ናቸው ያልነው ያለ ምክንያት አይደለም ዛሬ ሁሉም ግልጽ ሆኗል ዓለም ሁሉ ዘመቻው ኢትዮጵያን ተዋዶ ምነቷን ሰንደቋን ማጥፋት ዋናው ተግባሩ ሆኗል አሁንም ለምን በለብ ተጠይቅ እግዚአብሔር ይወደዳት የተከላት ያጸናት እምነት ሀገር ስለሆነች ነው ዲያብሎስ የእግዚአብሔርን ዕነት የጨበጠችውን ኢትዮጵያን ለማጥፋት ዘመቻ ከከፈተ ብዙ ሺ ዘመን ተቆጥሯል ተሳክቶለት ዘመቻው እየሰመረለት የመጣው ከዛሬ 700 ዓመታት ጀምሮ ባቋቋመው ስውር ማህበር አማካኝነት መንግስታትን እየተቆጣጠረ እያዘመተ ለሀገራችን ጥፋት የማያቋርጥ የማጥፋት ሥራ በመስራቱ ነው እንዲያው ድንገት የተፈጠረ ጥላቻ አይደለም በዲያብሎስ በቀደመው ባብ በዘንዶ በአሰተኛው ነብይ የሚመረ እግዚአብሔርን ፈቃዱን ስርዓቱን ህጉን ለማጥፋት የሚደረግ ረጅም ዘመንን ያስቆጠረው ጊያን ኢትዮጵያን ለማጥፋት እግዚአብሔርና ፈቃዱን ተዛዙን ቃሉን ህጉንም ለማጥፋት ምርጫውን ውሳኔውን ለማፍረስ የሚደረግ የዲያብሎስ ትግል ነው እግዚአብሔርን ፈጣሪን ሁሉን በፈቃዱ የፈጠረንን አምላክ ዋጋለው አጠፋዋለው ሥራውንም ሁሉ ከምድር ከሰማይም ሽራለው ራሴን አነግሳለው በሱ ስፍራም እኔ አምላክ ሆናለው ብሎ ሲዋጋ ይኖረውና በዚያው የጥፋት አቋሙ ስካውን የዘለቀውን ዘንዶን የቀደመውን ባባሰተኛው ነብይ የምታመልክ ትውልድ ዛሬ ትደመደማል እግዚአብሔርን ተዋግተው ፈቃዱን ተዛዙን ስርዓቱን አቃለው ንቀው ከደውት ያተረፉ የተሳካላቸው በመድርም በሰማይም ከፍርዱ አላመለጡ ሁሉም በሳቱ ተበልተዋል
በሲኦልም ታጉረዋል ለታላቁ የእሳት ፍርድም ለገሃነም እሳትም ተጠብቀዋል። እንግዲህ መጪውን ፍርዳቸውን ያወቁ ኢትዮጵያን ለማጥፋት ከነጮች ከምዕራባውያን ከኤሽያዎቹ እነ ህንድ እነ ቻይና የአረቡ ዓለም እነ ቱርክ እነ አረቢ ኤምሬትስ እነ ሳውዲ አረቢያ ሌሎችም በቀጥታ ያለምንም መሸፋፈን ኢትዮጵያን የማፍረስ የማጥፋት ተዋህዶ እምነትን ፍጹም ከመድረገጽ እናጠፋለን ብሎ የቀደመው ወንጀላቸው ግፍና በደላቸው አልበቃቸው ብሎ ልብ በሉ የቀደመው ወንጀላቸው ግፍና በደላቸው አልበቃቸው ብሎ የኢትዮጵያን ህዝብም አገሩንም ሊያጠፉ ይሄው እስካሁን በታላቅ የጭካኔ ስምሪት ላይ ናቸው። ቀደም እቃቸው መገልገያቸው የነበሩት ወይም ትሮጂያን ፈረሶቻቸው ወያኔ ያድግ ነበር ፈረስ ናቸውና ሲደክሙባቸው ሌላ ፈረስ ኦዴድ ሮምማ የሚል የከፋ ኢትዮጵያ ጥላቻ በልቡ የተከለ ቡድን ቀየሩ። ይህ ቡድን ከወያኔ ጋር በስውር የሚሰራ የውሸት ጠብ ያበቀለ አታላይ የጥፋት ቡድን ነው። ዛሬ ለደረስንበት የሀገራችን ጥፋት ከላይ ከተቀሰናቸው የኢትዮጵያ መሰረታዊ ጠላቶች በመመልመል በመሰልጠን ለፈቃዳቸው ሙሉ ተማምሎ በመሰማራት የዛሬው ጠቅላይ ሚኒስትር ሪከርድ ሰባሪ ሆነዋል። ከሁሉም የሚደንቀው አለቆቻቸው ጌቶቻቸው ነጮች ሁሉም ለዲያብሎስ ግብር አቅራቢዎች ናቸው። ሰጣቸው ምሁር ሊቅ አዋቂ መስሏቸዋል። የነሱ ስልጣን ሀብት ዝና ጉልበት ሁሉ የሚመነጨው ከሚታመኑበት አጋንንት እንደሆነ በሚገባ የሚያምኑ ናቸው። የታዘዙትንም ሁሉ የሚፈጽሙም ናቸው። ዲያብሎስ ብልጥም ነውና የመጀመሪያ ስራው የገበሩለቱን ሁሌም የሚገብሩለት እንዲሆኑ ማድረግም ዘወትርም ማረጋጋት ስላለበት በእግዚአብሔር እጅግ የተጠላውን ኃጢአት እንዲፈጽሙ ያደርጋቸዋል። ሁሉም ያገራችን መሪዎች ባለሀብቶች በዙሪያቸው ተቆለቆሉት አለቃና መንዝሮች ሁሉም ሰውን በመሰዋት መስዋዕት አድርጉ የተባሉትን ሁሉ መስዋዕት በማድረግ ለዲያብሎስ የእንስሳም የሰውም ደም እንደ በግ የሚሰውም ናቸው። ግብር የሚያቀርቡ ናቸው። ብዙ ሰው በመላው ዓለም ጭምር እየተሰማ እየታየ ያለውን በተለይ በምዕራብ ኢትዮጵያ በሰሜንም ኢትዮጵያ እንዲሁም በደቡብ ኢትዮጵያ በዘርፍ እጅት ስም ብዙ ደም እንዲፈስ በማድረግ ገዢያቸውን ዲያብሎስን ለማስደሰት የማያደርጉት ጥረት የለም። የሚያደርጉትም ጥረት ነው። ለዚህ ነው የሰውን ደም መፍሰስ እንደ ጥሩ ነገር ቆጥረው ለሚጨፈጨፈው ድሃ የማይታደጉት ገዢ ናቸው ግን ከጥፋቱ አይታደጉት። እንዲያውም ሁላችሁም እርማችሁን አውጡ። ሁሉም ግጭቶች፣ ጦርነቶች፣ የሃይማኖት ግጭቶች፣ የክልል ግጭቶች በሁሉም ስፍራ የሚደረገው ደም ማፍሰስ ሆን ተብሎ በእና አሜሪካ በእና እንግሊዝ ተረቆና መመሪያ ተሰጥቶበት የሚከናወን ነው። መሪያችንም ያለቆቻቸውን የነጮችን ትዕዛዝ ከፍም ዝቅም ሳያደርጉ የሚፈጽሙ የሚያስፈጽሙ ናቸው። በሰውር ቢሰሩትም እግዚአብሔር በአደባባይ ዋርዶ ብርቱና የከፋ ተሰምቶም የማይቀየሩት ዋጋ እንዲከፍሉ ያደርጋቸዋል። ይህም እንዲሆን ትዕዛዙ ለፈጻሚዎቹ ወርዷል። ዛሬ በአገራችን ለደረሰው ጥፋት በርግጥ ፈጣሪውን የካደው ያልሰማው ንሳን የናቀው ያቃለለው ሊሰማው ያልወደደው ኢትዮጵያዊ ሁሉ በግንባር ቀደምትነት ተጠያቂ ሲሆን በሁለተኛው ደግሞ ቤተክርስቲያናችንን ለዛሬው ውድቀት ያደረሷት መልከ ብዙ ጠላቶች የሞሉባት ራሳቸውን ብቻ የሚያስማሩ ህዝበ ክርስቲያኑን ላውሪ ያስበሉ ያጠፉ ለተለያየ ምንፍቅና የኩትልክና የተሐድሶ ዲያብሎሳዊ እምነት የሸጡ መምህር ነኝ ሊቅ ነኝ ካህን ነኝ ጳጳስ ነኝ ዲያቆን ነኝ የሚሉ ዛሬም ያለም አፈር በዚህ ሆዳምነታቸው ለከርሳቸው ተዋህዶ እምነትን የሸጡ እነዚህም ትልቁ የእግዚአብሔር ጠላቶች ሆነዋል። እነዚህ ሁሉ ጠላቶች ባለም አቀፍ ጠላቶቻችን በሆኑ ሀገራት በግልጽም በሰውርም እየተደገፉ ምክርም መመሪያም ገንዘብም ቁሳቁስም ዲያብሎሳዊ ክብርም ሽልማትም እየተሰጣቸው በዘረኝነት ተለክፈው ሰውን በዘሩ ለክተው ወንጅለው መሰረታዊ ጠላት አድርገው በታላቅ ጭፍጨፋ
زرفا مافرس التسمار هلو ملوبا ملو يترقو زند كايالو كزيابير كسابا اتزازو واتوال توسنوال ودافز آس امن تشاقاقروال كزيابير بمرچو بفقادو بوسنو مسارات اتوبيا عالم هنولو لو بمنتوا باباتو چوادكام سماعتن تقادلو هشن فالج بالدل هنالج زاري ياله يديابلوس لجولو يننوك أملاكن يادانهن مدهني ألمن كده بسفيو قدانا قسقسه لمج أرشو فردنا قطعات عفز عصام دار سهال يتوبيا كانجدي ودد كمت اللهم ودد كبروا ماما توت عالج إغزيابير بودد عجو بدمو باتما عجو لجوچو بتنسيو تدمك عالج يمدر عزابو اللوچ عامو عصر يود قال يمبرك قال ከኢትዮጵያ ተነስቶ ዓለም በሙሉ በእነዚህ የከበሩ የእግዚአብሔር ቃሎች ትደምቃለች ታበራለች በክብሩም ትሞላለች ኢትዮጵያ የሥላሴ ክብራቸው መገለጫ እና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ ትሆናለች በእናንተ የዲያብሎስ ልጆች መቃብር ላይ ይህ እውን ይሆናል እንኳን በህጋዊነት ስም በመርጫ ስም ስልጣን የጨበጡት ቀርቶ በየትኛውም ሀገር ያሉ ህጋዊ ተቋም ነን የሚሉ ሁሉ ፍርፋሪ የተጣለላቸው ስውር ማህበሩ በእና አሜሪካና እንግሊዝ አማካኝነት እንዲፈጽሙ የሚልክባቸውን ተዛዝ የሚፈጽሙ የጥፋት ሁሉ አድማቂ ቲያትር ሰሪ ዲሞ የዲሞክራሲ ተብዬ ተዋናይ ናቸው ወገኖቼ ዓለም በሙሉ ከዲያብሎስ ዋና ማዘዣ በሚወጣ የፖለቲካ ያገዛዝ ዲሞክራሲ የዲሞክራሲ ተብዬ ማደንዘዣ የተቀየደ የሚነዳ የሚገዛ ህዝብ የሞላበት ነው ሲፈጭ ሲቆላ ሲያልቅ መፍትሄ የሚፈልገው ከሚፈጨው አገዛዝ ከታማኝ ተቋሚ ዲያብሎስ ከተከላቸው የተለያዩ የሰባይ መብት ተጣባቂንን ከሚሉ ሲሆን ሄዶም የሚጮህ በአውሮፓ አደባባይ በአሜሪካ አደባባይ አቤት የሚለው ሙር ተብዮም የሚፈክረው ሁሉም አመልካቻቸው የሚላከው ስውር ማህበሩ ላቋቋማቸው ታላላቅ ተብዬ መንግስታት ለአውሮፓ ህብረት ለተባበሩት መንግስታት ነው እግዚአብሔርን እርዳኝ ስማኝ ያጠፋውትን ይቅር በለይ ብሎ ወደ ፈጣሪ አምላኩ በፍጹም አይሄድ እንዲያውም አምላክ ፈጣሪው ስለመኖሩም ለሰከንድ አስቦ አያውቅም ሁሉንም ዛሬ በአለም ሁሉ ገነ የምትዋቸው የእምነት ድርጅቶች ካቶሊኩ ፕሮቴስታንቱ እስላሙ የምስራቆቹ እምነት የህንድ የነ ቻይና እምነቶች የትኞቹ እግዚአብሔርን ሲፈልጉ አይታቸዋል ሁሉም በዲያብሎስ በዘንዶ በአስተኛው ነብይ የሚመሩ የሚታመኑ እምነት መሰል መንገድ የሚከተሉ ናቸው ህዝባቸውንም ባጠፉት በደለዙት በቀነሱት በለወጡት መጽሐፍ ቅዱስም የሚያጭበረብሩ ወደ ዕውቀትና ምርምር ይወሰዱ እምነት የሚለው ቃል በራሱ እንዲሞት ከሰው ልብ እንዲፋቅ ያደረጉ በውቀትና በጥበብ በመርምር ፈጣሪ እንደምገኝ አድርገው የሚሰብኩ ካቶሊካውያን መናፍቃውያን ናቸው ሙሉ በሙሉ በእምነት ስም የዲያብሎስ ጉዳይ ፈጻሚዎች ናቸው ግብሮሶዶምን በውስጣቸው የሚተገብሩ ለህዝቡም እንዲኖርበት ያደረጉ መንግስታቶቻቸው በህግ ሶዶምነትን ሌዝቢያዊነትን እንዲያጸና ያደረጉ ዓለም ሁሉ ሶዶም እንዲሆን ሁሉንም ድጋፍ የሚያደርጉ የሚያስገድዱም ናቸው እስላሙም በወረሰው ተረት የጠፋ በማጥፋት የፈጣሪን ፍጡር በመግደል እጸድቃለሁ የሚል በዲያብሎስ ድርሰት የጥፋት መጽሐፍ የሚመራ ፍጅት ያነገሰ እምነት ነው ይህም እምነት በስውር ማህበሩ የሚዘወር ነው እንግዲህ የየትኛው ነው ለሰው ልጅ መፍትሄ ሲያመጣ ያያችሁት ሰላሙን ሲያመጣ የተመለከታችሁት የየትኛው አገር በሰላም በደስታ በጽናናት በፍቅር በመቻቻል አምላኩን በመታመን ለሰው በጎ ማሰብ በየትኛው የዓለም ሀገሮች ውስጥ አይታችኋል የለም ሰላም የለም ፍቅር የለም እግዚአብሔርና ተዛዙን ፍቃዱን ወነተኛ አመነቱን ተዋህዶ ኦርቶዶክስን የሚፈልግ የለም ወነተና በትክክል እግዚአብሔር ፍቃድ ምን እንደሆነ እግዚአብሔር የሚደሰትበት ምን እንደሆነ ይፈጠረን አምላክ ማን እንደሆነ እንዴት እንደሚገኝ የእውነት መንገዱ ወዴት እንደሆነ አባቶቻችን የሄዱበት ትክክለኛው መንገድ ምን እንደሆነ እግዚአብሔር ለዚህ ለናቀው ለካደው ያባቶቹን እምነት ለጣለው ለዛሬው ትልድ ለመላው ዓለም ጠቅልሎ ከዲያብሎስ ጉያ ለተወሸቀው እጅግ በጣም በብርቱ ፈጣሪውን ለበደለው ለናቀው ለካደው ትልድ
ባለመታከት እጅግ በበዛ ትግስ በንሳ እንዲመለስ እንዲጸጸት መልሶም ከእግዚአብሔር እንዲታረቅ በዚህ ዘመን በስተመጨረሻ ምናልባት ቢሰማ ቢረዳ ቢያስተውል አንዴ ልጆቼ ልላክ ፈቃዴን ማዘኔን ፍርዴን ተክሳጼን ይንገሩት ይውቀሱት ይጩሁ እስኪ ቢሰማ የሰማው እንኳ ወደ ፍቅሬ ወደ ጉያዬ ቢመለስ ብሎ የዛሬ 17 ዓመት እኛን ትንንሾቹን ደካሞችን ምናምንቴዎችን ከተናቀ ከአቧራና ከጥቢያ ላይ አንስቶ መልእክቱን አስጨብጦ ፍርዱን ቅሬታውን ትዛዙን አሳውቆ የንስሐ ጥሪ አድርጎ ስሟቸው ብሎ ላከ። ዛሬ የምትንቁን የምትተቹን የምታሳድዱን የምታፌዙብን እኛ ኢትዮጵያ ዓለም ብርሃን ቤተሰቦች ከየትም የመጣን አይደለንም። ከምትንቋት ልታጠፏት ከምትደክሙባት ከኢትዮጵያ ምድር የበቀልን ከኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን የእምነት መሰረት ጨብጠን በ40 እና በ80 ቀን የእግዚአብሔርን የልጅነት ክብር ያገኘነን የተላክንበትን እግዚአብሔር ለእናንተ ለአዳም ዘር በሙሉ እንድናደርስ ያዘዘንን ሁሉ ባለማቋረጥ ለ17 ዓመታት አድርሰናል። ዛሬ መገናኛው መስሚያው ጅግ ብዙ ነውና መላው ህዝብም አዲስ ነገር ለመስማት የፈጠነም ነውና ሰምቶናል። በማህበራዊ ህይወታችን ከሚያንሰው ከሚናቀው ሰፈርነንና ማንንም ዲሰማን ቀርቶ እንደ እብድ ቆጠረን። መቼም እግዚአብሔርን በቀንነት በየዋህነት በእውነት የሚፈልጉ ከብዙ ሺዎች አንዳይጠፉምና የሰሙን ሰሙን ንስሐም ገቡ ወደ ፈጣሪያቸው ጉያም ተሰበሰቡ። ቤተሰባችንም ሆኑ እግዚአብሔር ይመስገን የጮህታችን ፍሬ አግኝተናል። እንግዲህ የምንጮህበት ጊዜም አብቅቶ ለንስሐ መጥራትም አክትሞ ዛሬ የምትሰማው ና የሚል ድምጽ አይደለም። ወይም ልትስትሰማው እንደኖርከው ምንም አልሆንም ብለህ ታቤ እስካሁን እንደተገሰልከው ልትመከር አይደለም። ይሁሉ ሆኖ አልፏል። አንተም የፈጠረን አምላክ ና ይዋጣልን አላቅ ምን ታመጣለህ ባይሆነ ቆማል። ትቢት ታይቶም ተሰምቶም የማያውቅ ሆኗል። እስኪ የትኛው የአውሮፓ ይሁን የአሜሪካ እንዲሁም የኤሽያ ላቲን አሜሪካ አፍሪካ አውስትራሊያ ለመሆኑ የትኛው ህዝብ የ17 ዓመት ጩኸታችንን ሰማ? ለምን ዲያብሎስን ይሰማል ያምናል ይታዘዛል? ለምን እኮ ለምን የአባቶች የቀደሙት ዘሮች ጥፋት ትምህርት አይሆነውም? ሶዶማውያን በሳት ተበልተው መጥፋታቸው የኖህ አባታችን ዘመን ህዝቦች በውሃ ማለቃቸው ከዚያም ወዲህ በራሳቸው የታሪክ መዝገብ እንደጻፉት ዓለም በስንት ጦርነት በሽታ ጎርፍ ማዕበል መሬት ነው ጣውሎ ነፋስ በረዶ ስንት ጊዜ ተቀጣ እስከ መቼ በራሱ የጥፋት መንገድ ይሄዳል? እግዚአብሔር በሰራው ምድርና ሰማይ አየር ውስጥ በራሱ እንደሰራው ሆኖ ባለቤቱን ክዶ ንቆ አቃሉ ራሱንም የሰራውንም አምላክ ፈጽሞ ክዶም አቃሉ የፈጠረውን ፍጡር ዲያብሎስን ፍጡሩን ግን ታምኖ አስቀንቶ እስከ መቼ ይታገሰው? ወገኖች መቼም የታደላችሁት በእውነት መንገድ በጸናችሁት እምነት በተዋህዶ እምነት በብርሃን መንገድ በጠበበችው መንገድ እየተጓዛችሁ በዛሬው ዘመን በዚህ በጠፋ ትውልድ መሃል ቆማችሁ እግዚአብሔር የእውነት ምስክር መስካሪም አድርጓችሁ እያያያችሁ ነው እየታዘባችሁም ነው እየተከፋችሁም ነው። ዛሬ በስተመጨረሻ እግዚአብሔር በእኛ በተናቀን በማንሰማ በሚያዋሩዱን በሚሰድቡ ልጆቹ አማካኝነት ለ17 ዓመታት ሁሉ ፈቃዱን ትዛዙን ስርዓቱን ለጥፋቱ ሁሉ የሚመጣውን ፍርዱን ቁጣውን ትግስቱን ጥንፍፍ ብሎ ማለቁን ተናገረ። ሁሌም ተናገረ፣ አብዝቶ አስጠነቀቀ፣ ተቆጣ። እኛም ደግመን ደጋግመን የመጣውን ቁጣ ሰዓት አረተው አትችሉትም ፈጥናችሁ ተመለሱ አለን። ማን ይስማን? የኖህ ጩኸት ምን አመጣ? ጠቅላላ መጥፋትን። ዛሬም ከኖህ ዘመን በሺ ጥፍ ተባስቶ የመጣውን እሳት ታይቶ ተሰምቶ የማያውቀውን በታላቅ የቅናቱ ቁጣ የገነፈነውን እቶን ሊፈስብት ተንጠጥሎልሃል። በየደጅህ እየተንተከተከ ነው። የተገደበበትን ጥሶ ለመውጣት እየታገለ ነው። አንተ ግን አትሰማም። ትደንሳለህ፣ ታቅራራለህ። ምላስህ እጅግ የረዘመ ለፍላፊ ሁሉን አውቃለሁ ባይ ማድመጥ የሚባል ባህሪ የሌለ
كراس وچ مانن ممات دم تبيت ودنده يراس وك التبيجي ودقفة يمتناقود تماما لبادن جايت ولدنا ونطل لما جرشاو كمات فاتبا في تنقركو فردهنو عزلهو تسانابت ستياز يعني ستجو بزيانجزي ستفج موتم سينك اخ ليوزده عنتم ستلمنو السمنقو لكفاو سكعي سياقو ايخ ببرتو هسكعي توس يوزده تايوال ايهم عال لكاتل عال منو بالتفترقو بناتي ماس انوها هوني بك عرو تلال منو اقالو اتعهمت دمدم كوهونا بغالا ستون ورم كانتو عطفافم ماس دنگاجنو يميونو زاري بيتوج በኢትዮጵያችን በመታዩት ገዢ በተረኛው ሩሙማ ገዢ የሚሰራው ግፍ የግፎች ሁሉ ጥግ የረገጠ ግፍ እንዲሁ ያለ ቀጣት የሚታለፍ እንዲሁ በደሃ ህዝብ ላይ አላግጡ ደሙን እንደ ጅራት ወሐፍስሶ ያለ ብርቱ ቀጣት የሚዘለል መሰላችሁ ዲያብሎስ አይትቢታችሁ ጫፍ ቢረግጥም ከተሰቀልክበት የትቢት ማማ በውርደት በሰቆቃ ሞትን ለምነ ተፈሽተ ተቆልተ በሰፈርከ የግፍ መጠን باشي اطف تباستول تقفل عال يطول لدلهو نتنيا فرد آهون آفنج عصر سلونا تايوال لكهن سفرهن تايوال نيس الله سي قدامي باروش من اندون ما اندون لك زيابيري اللن انتام مانينت من اندون ستفاي ستقول لا موت ستلمن يعني ما اندمس بس عباوتن دمي سما تاوك عال ما اندم هونك ما اندم يتن يوم ماغر هون يتن يوم تالالاق اگر مرين هون ከኛ ከስላሴ ባሮች ወጣውን በፈቃዱ በተዛዙ የተመሰረተውን ውሳኔያችንን እንዴት እንደሚግትህ ታይዋል ደም ያለቀስክ እንባን እንደ ጎርፍ ያፈሰስክ ጩኸትን ያቀለጥክ ገላጋይ አተ በመላ ኢትዮጵያ ዓለም ብርሃን በተሰቦች ደጅ አስጥሉኝ አዱንኝ ይያልክ ተለምናል ማን ይሰማሃል ማን ያደምጣሃል እኛ በእምነት መርከባችን ውስጥ ገብተናል ለመሆኑ ነው ከመርከብ ውስጥ ከገባ በኋላ ለመርዳት ይችላል ቤት በኩል አይቻለም ከተዘጋ በኋላ መንገድ የለም ልብ በል የታመንለት አምላክ የታዘዝንለት አምላክ ሁለመናችንን የሰጠነው አምላክ በፍቅሩ የገዛን አምላክ በእናትነቷ በስስት የምታየን ድንግል እጅግ አብዝቶ በሚወዱን በሚጠብቀን በሚራዱን ቅዱሳን ሊቃነ መላእክት ሁሉ የምንታመን የምንሰማ የምንወደድ ነንና ይሄንንም ትጠረግ ታረጋግጣለ ናቅህን ተቸህን ሰደብከን የምትለውጠው ነገር የለም ከፈያውን በሽጥፍ መክፈልህ ግድ ነው ተረኞች በመከከር ኮያኔ ጋር ቲያትር የምትሰሩ ኦሮሞማዎች የት ትገባላችሁ ተደምድማችኋል ውሳኔውን አፈጻጸሙን ተዛዙን በራስ ላይ በተግባር ሲፈጸም ታይዋለ የኢትዮጵያ ጠቅላይ ሚኒስትር ከመላው የካቢኔ አባላቶቻቸው ጋር ከመላው የጸጥታ አካሉ የፖሊስ ፌደራል ደህንነት መከላከያ ብሔራዊ መረጃና ደህንነት ሁሉም ፍርድ ቤቶች አቃቤ ህጎች የተወካዮች ምክር ቤት የፌዴሬሽን ምክር ቤት የከተሞች አስተዳደር ካንቲባዎች ከና ካቢኔያቸው የየከተሞች ምክር ቤት አባሎች ሁሉ በተዋረድ ያሉ እስከ ቀበሌ ድረስ ያሉ አለቃና መንዝሮች ሁሉ በፌደራል ጦር ውስጥ ያሉ ሰራዊቶች ከነ አለቆቻቸው ከነ ሙሉ እዝ ሰንሰለታቸው በሰለላና በመረጃ ስብሰባ ተንተና አቅድ መንደፍ የተሰማሩ ለልዩ ኦፕሬሽን የሚሰማሩና የሚያፍኑ የሚሰውሩ በመርመራ ስራ ላይ የተሰማሩና ከፍተኛ ስቃይ የሚያደርሱ በጥቅሉ ላለው መንግስት ቀጥተኛ አገልጋይ የሆኑ ሁሉ የመከላከያ ሰራዊቶች በአሁኑ ሰዓት መከላከያ የሚታዘዘው የሚያገለግለው ለዘረኛው አገርን ለበተና የሚዳርገውን ህገ መንግስት ሲሆን ጠቅላይ አዛዡም ጠቅላይ ሚኒስትሩም ናቸው። እኚህ ሰው ደግሞ ለደረሰው ፍጅት የዘርቂት የተረኝነት ስምሪት ተጠያቂና የቁዱና የትግበራው ባለቤት ናቸው። ስለዚህ የመከላከያ ባፍራሽ ለስልጣኑ ብቻ ለሚጨነቅ ተጠሪና አገልጋይ ሆኖ ይታያል። በአገሪቱ ለደረሰው ጥፋት ከማንም በላይ ለዜጎች መብት መቆም ሲገባው በብዙ ስምሪቶች ውስጥ ያንድም ብሔር አገልጋይ ሆኗል ያ ሁሉ ህዝብ አለበት የኦሮሚያ መንግስት ታዛዥ ሆኗል ጠቅላላ ሹሞቹ አዛዦቹ በሙሉ በዘረኝነት መስፈርት የተመለመሉ የተሾሙ ናቸው ስለዚህ መከላከያው የዘረኞችና የተረኞች መገልገያ ሆኗል
بمهونو ملو بمولو لدرس وطفاتو اللو تتعياكي ونوال مدبنيا بوليسو چنقوان بكللو بوان نو قطما ملو بمولو كورومي عمد ورومي نتناغاروش بيتشاي تايزه ونوال كورومو زروجي هونو هلو يناك عال بي مكنياتو ميتاسر عال بنبروتو بيوتو ملاي قداتي درسال كتماو عقرو هلو يورومو نو بميل بزرو ورومو يالونو هلو كاكيو بغلس بدفرت نبروتو بلمات سمسراو ببكات مانس سم ياتقل هلو مبوانا كتمو چالو مسرابيتوش درجتوش يمنغستا قلقلو ساچي تاقوامات مبراتا التيلي وانا فساش بانك انشورانس عير منغد ترانسپورت مرتبيت انوورستوش هلو ميك اولي مستدادروش كفلكا تموش وانا وانا اسمت جلاكيوش درجتوش يبدرنك سقاشوش باتاقلا اللي پولتيكوم ايكونوميوم عزاج نازاج هونوال لببولو وغنوشي تاكلاي منستر غنا سلطان ديازو ياربي ميريس منغست ودياو 3 بليون دولار بجاچو ساتا لمن اهون يازلوت اجندا يراساچو اجندا سلونه بچانو اوروميا بالسلطانات كبرزيدانتاچو جمهورو يمكربيت يكابيني ابالوچاچون چمرو يپوليس هايلاچون يدننت سراتنيوچو ليو هايلاچون ميليشاوچاچون چمرو ككللو اسك قبلي درس يالو كادروچ ميليشاوچ اقابيهگوش داڠوچ ለክልሉ ፖሊስና ዘረኝነት ደጋፊ አገልጋይ ታዛጅ ሆኑ ወጣቶች ማጎልማሶች ማግለሎችም አሮጊቶችም ባላብቶችም ገበሬዎችም ሁሉ ለደረሰው ደም መፍሰስና ጨፍጨፋ ሁሉ በፍርድ ቅጣቱ አፈጻጸም የሚካተቱና የሚፈጸምባቸው ሆኖ ተወስኗል። ይህ ብቻ አይደለም እምነታቸው ዋቄ ፈታ ፈና የሆኑ መናፍቅም አክራሪ አስላምም የሆኑ ሁሉ ፍርድ የሚያካትታቸው ሆነዋል። በመንግስት አጠራር ሪፐብሊካን ጋርድ የሚባሉ ከጠቅላይ ሚኒስትሩ ጀምሮ የመንግስት ሹማምን ጠባቂዎች አደርጉ የተባሉትን አድራጊዎችና ወንበር ጠባቂዎች ሲሆኑ ጠቅላይ ሚኒስትሩ ላሰቡት ለወጠኑት በሰውርም በግልጽም ለሚወስዱት እርምጃ ሁሉ የሚታዘዝና የሚፈጽም ሰራዊት በመሆኑ ከሁሉም የጸጥታ ኃይሎች በላይም ፍርዱ እንዲያርፈበት ሆኗል ተጠያቂም ነው። ተቃዋሚነን የሚሉ በተለይም በኦሮሞማ መንፈስ የተጠመዱ ኦሮሞ ነጻው ጅግማ ወፌኮ እስላሚክ ኦሮሞ ግንባ ዴሎችም ከመንግስት የሚጋጩ ቢመስሉም ፖለቲካ ጨዋታውን እውነት ለማስመሰል የሚተውኑ ለአንድ አላማና ሐሳብ የቆሙ ናቸው። እነዚህ ሁሉ ሙሉ በሙሉ ከደነ ደጋፊዎቻቸው አብረው በታላቅ ቁጣ በሳት የሚጠረጉ ናቸው። የትግራይ ክልል ዛሬ ለደረሰው ያገር ጥፋት ሁሉ በስልጣን በነበሩበት ሰዓት የሰሩት ግፍና በደል በመጠኑ ዋጋ እንዲከፍሉ አድርጓቸዋል። ይህ ደግሞ ደጋግመን ወንጀላቸውንም ነግረናቸዋል ፍርዳቸውንም ቀድመንና በስልጣኑ ላይ ይያሉ ነግረናቸዋል በመናቃቸው ዋጋ ከፍሏል ገናም ይከፍላሉ። አንድ አራተኛ ጉዳት ተቀብለዋል። ገና 3 አራተኛ የሆነ ሙሉ ጥፋታቸው እየተከተላቸውና ሊጨርሳቸው እየተጓዘ ይገኛል። በምንም ሰውኛ ዘዴ አይቆምም። ደግሜ ነው የምናገረው። አንድ አራተኛ ጉዳት ተቀብለዋል። ገና 3 አራተኛ የሆነ ሙሉ ጥፋታቸው እየተከተላቸውና ሊጨርሳቸው እየተጓዘ ይገኛል። በምንም ሰውኛ ዘዴ አይቆምም። ኢትዮጵያዊነት ተዋዶምነት ሰንደቋ የመላይ ሰው ዘር በሙሉ የሚመዘንበት በሚዛኑ ቀሎ ሲገኝ የሚጠረግበት የሚወገድበትም ነው። ቃሉን ልድገሙ። ኢትዮጵያዊነት ተዋዶ እምነት ሰንደቋ አረንጓዴ ቢጫ ቀዩ ማለት ነው። የመላ የሰው ዘር በሙሉ የሚመዘንበት በሚዛኑ ቀሎ ሲገኝ የሚጠረግበት የሚወገድበት ነው። እነዚህም ኢትዮጵያዊነትን ተዋዶን ሰንደቋን ሊያፈርሱ የደከሙ ይቻሉትን ያህል ለዲያብሎስ ግዳ እየጣሉ በመሆናቸው በፍጹም ይጠረጋሉ። በተለይ በአማራው ህዝብ ላይ ልክ ሂትለር በጀውስ እስራኤላውያን ላይ የሰራውን የዘር ማጥፋት አብዝተውና በከፋ ጭካኔ ይፈጽመውታል። ዛሬም እግዚአብሔር ስለፈረደባቸው ፍርዱ እያሳደዳቸው እየጨረሳቸው ይገኛል። እጅግ የመረረ የአማራ ጥላቻን በልባቸው በመትከላቸው ህዝባቸውን ሁሉ ለዚህ ዘረኝነት ሰለባ እንዲሆን አድርገውታል። ከላይ ማስወገድ ሲገባው ስላዘላቸው ፈቃዳቸውንም ፈጻሚ በመሆኑ ገና መከራው ባላየው ባልሰማነው መጠን ይቀጥላል። ሁለቱም ጋር ያሉት የኦሮሚያው ወዴድም ወያኔም ባስተሳሰብ በስልት በጭካኔ
بيتوبيا تقلنت بزرفة بليمنت بهلوم تمسع سيطورة راش أساس أساب يالا چون أچو هلو تم تزازي مكبلوت كغيتو چاچو كاميريكا كنجليز كجرمن كفرنساي كچاينا كعرب إميريز كسعودية عربية كتورك كغبس النام كليلو چمنو بميسات أچو هلونا كف دقاف اسكهونم بكفات في النتا چو قطلوال ليلوش كللوش مندو بنسو منفس يمكفو هنو لإثيوبيا تفاتي يتبابرو يكنيالو ويانوش لسارو تكف بدل إثيوبيا تقلن تراساتشون بإثيوبيا حبت نبرتنا يزوو چوا نبرت زرفو نتكو بكللاتشن بميلوت بزرفاننا بلي بنت غنبو بتالي أمارون فجو عدهيو بولكايت بچا بمتو شيو چمي قطر هزوين عطفو زاري باقراتشو كولكايت أغديت ألمت بتكلو كغندر يتغازو እስረኞች በአገራቸው አስረው ጉድጓድ ውስጥ ከተው አጥፍተዋል እስካሁንም በጉድጓዳቸው አስረው የሚያሰቃዩአቸው ጥቂት አይደሉም የነሱ ግልባጭ ሆኖ የኦሮሞማው መንግስት በኢትዮጵያነት የሚምለው አንድም ቀን በወያኔ ስለላለቁት ስለተሰውሩ ስለተፈጁት ያነሳው የጠየቀውም የለም የወያኔ ተብዬ ድርጅት ያን ሁሉ ግፍ ሲፈጽሙ ሳይጸጽተው ዛሬም يا إزرافا ورقام ما زمن تزيالو يانونو أورينتون داقم لياس قطل ياللمال دورو بتالم تريوانن ديلو زاري مولتو ماريوش جزي ستا چوك الوش دنگاي ساباريوش لان دينا لزلالو مبقزيابير برتو يقطع ساعت يتافالو كهولتو مايلوش غار يالتسلفة يالدقفة يالتبابرة يالتتقمة هجيك تكيتنونا هياجو كمن ناسبو بلاينا ወያኔ በኢትዮጵያም ታሪክ በአፍሪካም የቅርብ ጊዜ ድጋፍ ከአውሮፓ ከአሜሪካ ከእንግሊዝ ብዙ ቢሊዮኖችን በርዳታ በብድር ያገኝ ነበር የሚደንቀው እንግሊዝ በጀት ደጋፊ ያፋኝ ፖሊስና ደህንነት ደግሞ ደሞዝ ሸፋይ ነበሩ ዛሬም ስራቸውን አላቋረጡ ያ ገንዘብ ደግሞ በወያኔ ባለሟሎች ውጪ ተሻግሮ ዛሬ በድርድር ስም ሰውራ አጀንዳቸውን ያስቀጠለም ይገኛል ሁለቱም በምንም መንገድ የማያመልጡት በፍጹምም ያልታየ ቅጣታቸውን አሁን ያዩታል ይቀበሉታል ላንዴም ለሁሌም ይደመድማቸዋል በታሪክም በትቢታቸው በጭካኔያቸው በዘረኝነታቸው በዘራፊነታቸው በጨፍጫፊነታቸው እንደምሳሌ ለመጪውም ለሚተርፈውም ትውልድ ምሳሌ ሆነው ይዘከራሉ ከነሱ የሚተርፍ ጥቂት ሰው ቢኖር እንኳን በሰፊት ለመታየት ለመቅረብ እጅግ የሚቸገር ዘወትር ወገኖችን የሚረግም በሁለመናውም የተጎዳ ይሆናል ያማራ ክልል ባማራ ክልል ውስጥ ምን ተሰራ ምንስ እየተከናወነው ነው ብለን ብቻ የምናስበው አይደለም አማራው ኢትዮጵያዊ ነኝ ብሎ የሚያምን ለብሔር ማንነት ስፍራ የሌለው በመሆኑ ከሁሉም በላይ የተዋህዶ ኦርቶዶክስ እምነቱን የጨበጠ በመሆኑ በአሜሪካ በእንግሊዝ በአውሮፓ ዛሬም በነ ቻይና በነ አረቢያ ምድርስ በነ ሳውዲ በነ ቱርክ በተቀናበረ ጥቃት በዛሬው መንግስት አዝማችነት ዘርፈ ብዙ ሁለገብ ድጋፍ እየተደረገለትና ስምሪት እየተሰጠው ኢትዮጵያዊነትና ተዋህዶን ከነ አማራው እንዲያጠፋ ኢላማ ተደርጎ እየተሰራ ያለ ሲሆን በዚህ ምክንያትም አማራው በታላቅ መከራ ውስጥ ወድቆ ይታያል በገዛ ኢትዮጵያን ወገኖቹ ነገር ግን ኢትዮጵያነታቸውን በካዱና ሊያፈርሱ በሚታገሉ የኦሮሞ ድርጅቶች የትግራይ ድርጅቶች በውጪዎቹ ጠላቶች እየተደገፉ እየተመሩ ዘመቻውን አጧጥፈውታል በመላ ሀገሪቱ ተበትኖ የሚኖርም ስለሆነ በሁሉም ያገሪቱ ክልል ኢላማ ተደርጎ ይሳደዳል ይገደላል ንብረቱ ይዘረፋል ቤቱ ይቃጠላል ልጆቹ ይታረዳሉ ሚስት ተደፈራለች ተገደላለች የሁሉ ሲደረግ ዛሬም ያለማቋረጥ ጠንክሮ ሲከናወን ነጭ ይስቃል ከሚታመኑበት ዲያብሎስ ጋር በውጤቱ ፌሽታ ያደርጋሉ አማራው ከሁሉ በላይ በራሱ ወገን ከራሱ ጉያ በወጡ በገዛ ልጆቹ በእንጀራና በደሞስም በባንዳነት ተመልምለው ከውስጥም ከጠላት የበለጠ ያጠፉት ይገኛል ሱወደ ጠላት ሲያይ ከዛው ከቀዩ ያለ ወገኑ ለሆዱ ሲል ለሹመት ሲል አድፍጦ ይገለዋል የዛሬው ጠላቱ እንደ ጣሊያን ዘመን ስልት ቢኖርም ከዚያ በላይ የዘመነ ዘዴን የሚጠቀም በጭካኔውም ተዳዳሪ የሌለው ነው የጠፋውን ያለቀውን አማራ እስኪዩት
አብዝቶ የገደለው ማን ነው? የራሱ ሰው ራሱ አማራው ነው። በተለይ ሚሊሻ ነኝ፣ ልዩ ኃይል ነኝ፣ ደህንነት ነኝ፣ ፖሊስ ህግ አስከባሪ ነኝ በሚል ወገኑን የፈጀው ራሱ አማራው ነው። አገር እንዲበተን ለተሰራ ህገ መንግስትና ህግ ዘብ ቆም ያለው የሚል ከንቱ ሆዱን ለመሙላት እንደ ሽፋን የሚገለገልበት ፍርዱ መጥቶለታል። በዚህ አስተሳሰብ ተታለህ ያለህ ልዩ ሆንክ ሚሊሻም ሆንክ ፖሊስም ሆንክ ዳኛም ሆንክ አቃቤ ህግም ሆንክ ቅን ከሆንክ በእርግጥ ኢትዮጵያዊነትን ተዋህዶን ሰንደቃችንን አረንጓዴ ቢጫ ቀዩን ባንዲራ ከወደድክ ከታመንክበት ፍጠን፣ ጊዜን አታጥፋ፣ ከአገር አጥፊዎች ውጣ፣ ተለይ፣ ከሚፈጀው ወገንህ ጋር ቁም፣ እንደ አባቶች ወኔ ልበስ። ጀግንነት ለኢትዮጵያዊነት ጀግንነት፣ ለተዋህዶነት ጀግንነት፣ ለሰንደቅህ ጀግንነት፣ ለእውነተኛው አገሩን እምነቱን ተዋህዶን ሰንደቁን ወዳድ ኢትዮጵያዊ ሁሉ ብለ ተንቀሳቀስ። ከሀገር በታኞች አጥፊዎች፣ ኢትዮጵያዊነት ገዳዮች፣ የነጭ ተቀጣሪዎች፣ የዲያብሎስ ገባሮች ጋር አትሰለፍ። ቀየህን ህዝብህን ከተላላኪ ህዝብ ጨራሾች ተከላከል። እምነትን ሰንደቅን አረንጓዴ ቢጫ ቀዩን ባንዲራን አጽና። ብትሰዋ ላረጋግጥልህ እንደ አባቶች ሰማዕት ጀግና የአባቶች ወኔ የለበስክ ትሆናለህ እንጂ እንደ ከንቶች ያያ ሞት አትሞትም። ከዚህ ውጭ እስካሁን እንደሆነው ለእንጀራዬ ለደሞዜ ብለህ ወገንን የምታስፈጅ ከሆንክ እነሆ ትእዛዙ ጆሮ ሰምቷል፣ ዓይንህ ያያል። በመጣው የቁጣው ሰዓት ትበላለህ። የእግዚአብሔርን ፍርድና ውሳኔ አፈጻጸም እርምጃ ማስቆም የሚችል ምንም ምድራዊም ሰማይም ኃይል የለም፣ አይኖርምም። ወያኔ ጠፍጥፎ የሰራቸው ጌኛዎች፣ መገልገያ ሰብአዊ አህዮች፣ ትላንት ለወያኔ ኢህአዴግ፣ ዛሬ ለኦሮሞማ እንደ ቂጣ እየተገላበጡ በህዝባቸው ላይ የዘመቱ የዘመኑ አተላዎች፣ በገጠር ብትሄዱ የአያት የቅድመያቱን ደም እየቆጠረ ደም መልሳለሁ እያለ ያልገደለ አማራ የምታገኙት በጥቂቱ ነው። በተለይ ተሰዶ የወጣው የሚበዛው በደም መመለስ ስም የገዛ ወንድሙን ገሎ ነው። እግዚአብሔርን አምናለሁ እፈራለሁ በተዋህዶ እምነቴ የጸናው ነኝ ቢልም በተግባር ግን የፈጣሪውን ትእዛዝ፣ ስርዓት፣ ህግ ሁሉ የጣሰ ነው። በእርግጥ በተዋህዶ እምነታቸው የጸኑ የበረቱ ቤተ ክርስቲያናቸውን በቅንነት የሚያገለግሉ በእግዚአብሔርም የሚታመኑ እንዳሉ ግልጽ ነው። ብዙ ቤተ ክርስቲያን፣ ብዙ አገልጋዮች አሉ፣ ብዙ አባቶች አሉ፣ ብዙ ካህናት አሉ፣ ብዙ ዲያቆናት፣ መነኮሳት፣ ባሕታውያን አሉ። በየበረራው የዚህን ዓለም ውጣ ውረድ ንቀው አምላካቸውን ብቻ ተስፋ አድርገው ለዘላለማዊ ሕይወት ራሳቸውን ለይተው ከፈጣሪያቸው ተጣብቀው ጸንተው ሰው በማይደርስበት ተከልለው ሥጋቸውን ገለው በቅጠል ከዚያም ባነሰ እየቀመሱ አብዛኛው ጊዜያቸውን በጸሎት በጾም እያደከሙ ሲያልፉም በዚያው በበረሃ የሚያርፉ ወገኖች እውነተኛ ኢትዮጵያ የእግዚአብሔር ልጆች አሉ። የእነሱ ልመና ምልጃ ነው ይህ ሁሉ ዕድሜ ለንስሐ እንዲሰጥህ ያደረገው እንጂ እንደ ሥራህማ ቢሆን እስከ ዛሬ መኖር ባልተገባህ ነበር። በዚህ ሁሉ ክልል የሚገርመው ደግሞ ቢወቅሱት ቢመክሩት የማይሰማ በትዕቢት የተሞላ የልማድ ተመላላሽ ስመ ክርስቲያንም የሞላበት ነው። በተለይ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት በሙሉ ሲታዩ በውስጣቸው ቅባት የሚባል የድንግልን ክብር ፈጽሞ የሚቀንስ የክርስቶስን ዋጋ ክፍያ የሚያጠፉ የካቶሊኮችን ቅኝት የሚከተሉ በተለይም በምስራቅ ጎጃም የሚበዙበት እንዲሁም ጸጋ የሚባሉ በጎንደር አካባቢ እንዲሁ የመሸጉበት ከዚህ በተጨማሪ ተሐድሶ መናፍቅ የሞሉበት እንደገናም በሁለት ቢላ የሚበሉ በአንድ በኩል የቤተ ክርስቲያን አገልጋይ በሌላ በኩል የመንግሥት ስውር ካድሬ ደህንነት ሆነው ሁለት ደሞዝ የሚያገኙ ቤተ ክርስቲያንን ለዲያብሎሱ ዘረኛ መንግሥት አሳልፈው የሰጡ ካህናት፣ ዲያቆናት፣ ጳጳሳት፣ መነኮሳት የፈሰሱበት በተለይም ለነጻነቱ ለኢትዮጵያዊነቱ ሊዋጋ የወሰነውን ወስኖም ውጤት ያስመዘገበውን ጀግና በሽምግልና ስም በእምነቱ አባትነን እያሉ እያወገዙ እጅና እግሩን ቀይደው ለጠላት እየሰጡ እንዲሁ የበዙበት ነው። ዛሬ ቢያድን የሚባል የኦሮሞማ ዘረኛ መንግሥት ወኪል፣ ትላንትም የዘረኛው ወያኔ ወኪል ጉዳይ ፈጻሚ፣ ከጠላት የበለጠ አማራውን ያስጨፈጨፈ በሕግ ስም
እያሰረ እየገረፈ ለዘረኞቹ መንግስት ግዳይ የጣለ ታይቶም ተሰምቶም የማይታወቅ ይወዳደር ጥርቅም ቢኖር ተወዳዳሪ የሌለው ቢያድን ብቻ ነው። ድርጅቱ በገዛ ወገኑ ላይ የቆመ ነፍሰ ገዳይም የተሰበሰበበት ነው። ወገኖቹ በተለያየ የአገሪቱ ምድር በተለይም በኦሮሚያ በምዕራብ ወለጋ ሲፈጁ ሲጨፈጨፉ ህግ አይፈቅድልኝም የሰው ክልል አልሄድም ብሎ የጌቶቹን ዘር ማጥፋት በህግ ጥሰት ሽፋን አድርጎ ጭፍጨፋውን የሚያበረታታ ሆኗል። የአማራው ጠላት በራሱ የታጠቀው ሚሊሻ ልዩ ኃይል ፖሊስ አድማ በታኝ የሚል ስም የተሰጠው በህግ ማስከበር ስም ለመብቱ ለኢትዮጵያዊነቱ ለወገኑ ተቆርቆሮ የቆመውን ሁሉ በማሳደድ ያስራል ይገላል። በተለይ አማራው ወጣት ፋኖ በመሆን እንደቀደሙት አባቶቹ ለወገኑ ለአገሩ ለራሱን አሳልፎል በመስጠት በተለይም ወያኔም ከመከላከያውም በላይ ተፋልሞ ወያኔ ዛሬ ለደረሰችበት ውድቀት ታላቁን ድርሻ የያዘ ሆኗል። ወገኖቼ የኢትዮጵያና ታላቁ ጠላት ያለው በሌሎች ክልል በኦሮሚያና በትግራይ አይደለም፣ በራሱ በአማራ ክልል ውስጥ ነው። የማንን ህግ ሊያስከብር ነው? ህግ ለማስከበር ነው እያለ በአስር ሺዎች የተቆጠሩትን በስር ያጎረው አሁን ኢትዮጵያን እንዲበታትን ተዋህዶን እምነት እንዲያጠፉ በወያኔ የጸደቀውን በእነ አሜሪካ በእነ እንግሊዝ ይሁንታ ያገኘውን ህገ መንግስት ነው አስከብራለሁ የሚለው። ይልቅ የጥፋት አለቆች መሆናቸው የተገለጸባቸው ፍርዳቸውን አዝለው የሚዞሩትን የዘመኑ ጸሐፍት ፈሪሳውያን እየተከተለ ፈጣሪውን ሳይሆን እነሱን እያመለከ ሁን ያሉትን እየሆነ አድርግ ያሉትን እያደረ ህግ ሊያስከብር ተሰማራው ይላል። የገዛ ወገኑን ለጠላት ግዳይ የሚጥለው ይህንን ፀሐይ የሞቀውን እውነት በግልጽ መረዳት የሁሉም እውነትን የሚቀበል ኢትዮጵያዊ ሁሉ መሆን ግዴታ ነው። ይህን ሁሉ ግፍ ለሚፈጽሙ እግዚአብሔርም ፍርዱን አጽንቶባቸዋል። የኢትዮጵያዊነት ተዋህዶ እምነት ሰንደቋን ዋናው መመዘኛ ነው። ከዚህ በአንዱ ጎደልክ ማለት የሞት ፍርድህን የተሸከምክ ነህ። በዋናነት ቢያድን በአማራው ላይ ለተፈጸመው ግፍ ሙሉ ተጠያቂ ነው፣ ፍርዱንም ተሸክሟል። ዛሬ በተገለጸው አፈጻጸም ሂደት ውስጥ በእሳት ይጠረጋል። በፍርድ አፈጻጸሙ ሙሉ በሙሉ ቅጣቱ የሚያገኘው ሆኗል። በዚሁ የአማራው ክልል ብዙ አይነቶች ጥፋቶች ይፈጸማሉ። በክልሉ ቤተ ክርስቲያን ውስጥ የበቀሉ ዲያቆን ካህናት የሆኑ በአብዛኛው ጥበብ ነው በሚል ማሳሳቻ የሚበዙት አጋንንት ጎታች፣ ተብታቢ፣ ሰላቢ፣ ጠንቋይ ሆነው በእነሱ የተተበተበውን ሁሉ አጥፍተውታል። እንደ አምላክ የሚሰገድላቸው እጅግ ብዙ ነው። ህዝቡ በራሱ በእነዚህ እግዚአብሔርን በካዱ ራሳቸውን እንደ አምላክ እንዲቆጥሩ ባደረጉ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት እየተነዳ ሲነግሩት የማይሰማ ሆኖ ታላቅ ፈተና ውስጥ ወድቋል። አንዳንዶችማ በሰባኪነት የገነነ ስም እንዲኖራቸው የራሳቸው አድናቂ ደጋፊ አብጅተው በአምላክነት ልክ ይመለካሉ። ማንም ምእመን ቢሳሳቱ እንኳን ተሳሳቱ ሌላቸው ቀርቶ በሙሉ አይኑ አያቸው። የኢትዮጵያ ዓለም ብርሃን ቤተሰቦች ስለ መልእክታቱ ሲነግሩት ሰምቶ ፈጣሪውን ጠይቆ ከማረጋገጥ ይልቅ ሁን በል ያሉትን እየሆነ እያለ ሂድ በደብድብ እሰር ግደል ሲሉት እየፈጸመ ከመንግሥት ካድሮች ጋር ከአቃቤ ሕጎች ጋር በመመሳጠር ጉቦም በመስጠት ከማኅበረ ርኩሳን ጋር በመቀናጀት በአባቶች ሕግ እየሄዱ ያሉትን ጽዋን አክብረው የሚዘክሩትን በማሰር ጽዋውንም በመንጠቅና በመጣል ይቅር የማይባል ወንጀል በተደጋጋሚ ፈጽመዋል። በእውነቱ ለመናገር የኢትዮጵያ ዓለም ብርሃን ቤተሰቦች ከሁሉም በላይ ተዋህዶ ኦርቶዶክስ ነን በሚሉ በተግባር ግን ካዲ አምላካቸው ገንዘብ የሆኑ የተፈታተኑትን ያህል ማንም አልተፈታተኑም፣ አልጎዳንም። አማራው በጥቅሉ ለምን ይህ ሁሉ ጉዳት ደረሰበት ይላሉ ብዙ ግራ የገባቸው ዋሆች። ነገሩን ብናስተውል ይህ ሁሉ ጥፋት ባልመጣ ነበር። ዋናው ጥፋት እግዚአብሔርን መካድ፣ ሕጉን ሥርዓቱን ማፍረስ፣ የአባቶችን ድንበር ማፍረስ፣ በምትኩ በእውቀት ስም የመጣን የምንፍቅናን የተሐድሶን የቅባት ጸጋ የካቶሊክ እምነትን መሸከምን፣ ክልሉን የወንድማማቾች መጋዲያ በደም መወጣት ስም ደም በማፍሰስ የደም መሬት ማድረግ፣ ይህንን ደግሞ ቤተ ክርስቲያን ማስቆም መምከር ማውገዝ ሲገባት ዝም ማለት፣ እጅግ ብዙ ጥፋቶችን መፈጸም
ለዛሬው ከፋ ጥፋት አድርሷል። በስተመጨረሻ ተዋህዶ ነኝ ለምትል ምእመንም ሆንክ መምህር ካህን ዲያቆን ጳጳስ እንዲሁም የፖለቲካው ሹመኛ ወይም ሹሞች የጸጥታ ሰራተኞች ሚሊሻዎች አቃቤጎች ዳኞች ካድሬዎች የማህበረ ቅዱሳን ወይም ርኩሳን አባሎች እስካሁን በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ያልሰራችሁት ግፍ የለም ያለል ጠፋችሁት ስም የለም በእውነቱ ከዋናዎቹ ጠላቶቻችን የበለጠ እናንተ የፈጸማችሁት ግፍ እጅግ ከባድ ነው እንግዲህ ይሁነይ ብሎ ክፉ ስራን በራሱ ላነገሰ ሰው ፍርድ አይቀርምና ከላይም እንደገለጽነው ዛሬ ለንሳ ለመጥራት ለመምከር ለመገሰጽ የመልክቱ ጭብጥ አይደለምና ፍርዱንና ወሳኔውን አፈጻጸሙም ሰምታችሁ እንደ ዳታንና ወገኖቹ የቁጣውን ሳትጋታላችሁ ግልጽ ሊሆንላችሁ ይገባል የኢትዮጵያ ዓለም ብርሃን ቤተሰቦች ለእግዚአብሔር ምንድናቸው ብለ ብትጠይቀው ኖሮ ድንግልን ጠይቀህ ተረርተ ቢሆን ኖሮ ባልጠፋ ነበር አሁን ግን በልጆቹ ላይ ድንግል በስስት በመታያቸው ልጆቿ ላይ ግፍ ሰርታልና ዋጋ በህይወት ትከፍላል ወደ ትንሳኤውም አትሻገርም በእግዚአብሔር ህዝቦች ላይ በቀን የዋህ ህዝብ ላይ በኢትዮጵያ ዓለም ብርሃን ቤተሰብ ላይ በተግባር የዘመትከውን አንተውና ዳር ሆነህ በሐሳቡ በክፋቱ በዘመቻው የተስማማህ የደገፍክ ሁሉ እጅግ ብርቱ ቅጣት ተወስኖብሃል የቁጣው ሰዓት ማንም በማያስጥልህ ሁኔታ ይበላሃል ያጠፋሃል ይህም ትእዛዝና ወሳኔ ለፈጻሚዎቹ ደርሷል ለአምላኬ